ኦራይት ሁላችሁም ሰላም በያላችሁበት ብያለው። እንዴት ናችሁ? ድምጽ ይሰማል? እሱን ታች ጻፉልኝ እና የዛሬ ሀሳባችንን እናወራለን። ሶሪ በቪዲዮ መምጣት አልቻልኩም ዛሬ። ሆፕፉሊ ይሄም ከበቂ በላይ ነው፣ ከመቅረት ይሻላል በሚል ነው የመጣሁትኝ። ሰላም ነጋሺ፣ ኦኬ ሁላችሁንም ሰላም ብያለው። ያው የምትታዩ ማትታዩ ምጽፉ የማጽፉ ሁላችሁንም ሰላም ብያለው። ቆይታችሁ ይህንን ቪዲዮም የምትመለከቱ ሰዎች ትኖራላችሁ። ያው ሆፕፉሊ ዛሬ የምንወያይበት ላይ እናንተ የምትጨምሩት ሀሳብ ካለ፣ ሌላውን ቤተሰብ ይረዳል፣ ሌላውን ሰው ያግዛል የምትሉትን ሀሳብ ሼር እንድታደርጉ ቀድሜ ኢንካሬጅ አደርጋችኋለሁኝ። የመጀመሪያ አንድ 7 ሰዎችን ሰላም እልና እጀምራለሁኝ። ሰላም ነጋሽ፣ ከዛ ቤትሰን፣ ሁላችሁንም ሰላም ብያለሁ። ፍጹም ኦራይት። የዛሬውን ርዕስ ቀይሬባችኋለሁኝ። ልናወራ ያሰብነው ታፒክ መጀመሪያ ላይ በባልና በሚስት ላይ ባለው የአልጋ ልዩነት፣ አስተሳሰብ ልዩነት፣ ምርጫ ልዩነት የሚፈጠሩ ነገሮችን እሱን እንዴት አመሳስለን መልክ ይዘን እንሂድ በሚለው ላይ ለማውራት ነበር ያሰብኩት። ግን አንዳንድ ሰዎች ተደጋጋሚ የሆነ ሩሃማ ከዚህ በፊት እባክሽን ይህንን ሀሳብ ብታወሪ ብለውኛል። ልጆቻቸውን ወደ ኮሌጅ ወደ ዩኒቨርሲቲ የላኩ ሰዎች አሉና ብቸኝነቱን ወይም ደግሞ ይህንን ትራንዚሽን እንዴት አድርገን እንደ ወላጅ አክሰፕት አድርገነው እንቀበል የሚል የቤተሰብ ጩኸት ነበረ። እሱን ዛሬ አውርተን ነገ ደግሞ የዛሬውን ታፒክ ለነገ አድርጌዋለሁኝ። እንደዛ ነው የምናወራው ዛሬ። ሰላም ገነት፣ ጌትነት፣ ገነት ብዬ ነው ማነበው። ላስታይም እንደዚህ ነው ያነበኩት። አም ሶሪ ባታር። ኦኬ ያ ዛሬ የምንነጋገረው ሶሪ ጄሌ ስልክ የለም። ያላችሁን ሀሳብ መናገር የምትፈልጉ ሰዎች እዚሁ ላይ እየገባችሁ ይሆናል የምታወሩት፣ ቀጥሎ በማስቀምጠው ሊንክ ላይ ማለት ነው። ያ ቤተሰቦች ባል፣ ሚስት፣ እናት፣ አባት በዚህ አመት ልጆቻችሁን ወደ ኮሌጅ የላካችሁ በአሜሪካ ሀገር ሊቪንግ ደ ነስት ይሉታል። የኖሩበትን ያደጉበትን ያ ቤት የሆነባቸውን ማረፊያ የወፎች ማረፊያ ወይም ደግሞ በሰውኛ ስንለው በቃ የልጆቻችን ቤት ለቀው ወደ ኮሌጅ መግባት፣ ወደ ዶርም መሄድ፣ የኮሌጅ ዶርም ወይም ዩኒቨርሲቲ መግባት ውስጥ የማናገኛቸው ነገሮች አሉና ይሄ ትራንዚሽን በጣም ብዙ በተለይ ልጆቻቸውን በትዳር ላይ ያሉ ልጆቻቸውን ከባሎቻቸው በላይ ቦታ ሰጥተው የያዙ፣ ልጆቻቸውን ከሚስት በላይ ቦታ ሰጥተው እነሱንና እነሱን ብቻ ያደረጉ ፕራዮሪቲ ያደረጉ ሰዎች ትልቅ ሜጀር ሂት ያገኛቸዋል ወይም አወዳደቅ ያገኛቸዋል ብዬ የማስብበት ይሄ ታይም ይመስለኛል። ባላንሱን ያለፈ ከልጅ ጋራ ኦቨር የሆነ አታችመንት ኦፍኮርስ ማንም ሰው ትናንትና ያወቃችሁት ሰው ራሱ ሲሄድ ሲለይ የሚሰማን ስሜት አለ አይደለም? ልጆቻችን የሚሰማን ስሜት በመሄዳቸው የሆነ እኔ መጀመሪያ ጊዜ ልጄን 4 አመት ቤት ከኔ ጋር ነበረች እና 5ኛ አመቷን ወደ ትምህርት ቤት ወደ ኪንደርጋርተን ስልካት በጣም ነው ያለቀስኩት። በስኩል ባስ ስትሄድ ማለት ነው። ምንድን ነው ሄዳ እኮ ትመጣለች ራሱ ቢሉኝም ምንም ላቆም አልቻልኩም ማለት ነው።
ይሄ ፊሊንግ አለኝ። የሆነ መለየት ከእናንተ ጥቂት ሰዓት ተለይተው ለሚመጡት እንኳን የሚያንገበግብ ነገር አለ። አሁን ደግሞ እዚህ ጋራ ራሳቸውን ችለዋል። ይሄ ትራንዚሽን ምርጫ አይደለም። ያው በግዴታ የሚሄዱበት ሁኔታ ይኖራል። ከደረሳቸው ስካለርሽፕ ሊሆን ይችላል፣ ወይም ደግሞ መሄድ ስላለባቸው አቅራቢያቸው ብዙ ልጆች አቅራቢያቸው ከቤተሰብ ጋር እየኖሩ እንደገና ኮሌጅ እየሄዱ መመላለስ ብዙዎቹ አይፈልጉም። እኔም እዚህ ሀገር ተምሬ በቃ መቼ ከቤተሰብ እስክለይ ነበር የምለው እና ብዙዎቻችን ጋር ከቤተሰብ መለየቱ የራስን ህይወት መጀመሩ የሆነ የውስጣችን ናፍቆት ሆኖ ይገኛል እና ይሄም አካሄድ የሚጀምረው ይሄ ሲዝን ይመስለኛል። ስለዚህ ያው ቤተሰብም አምኖበት የሚልክ አለ። ከብዙ አንግል ብቻ ልጆች ከኛ የሚርቁበት አጋጣሚዎች አሉና አንዳንዶች በጣም ደስ የሚላቸው አሉ በመሄዳቸው ሰክሰሳቸውን በማሰብ ፊውቸራቸውን በማሰብ ራሳቸውን የሚያበረቱ እናት አባቶች አሉ። አንዳንዶች ደግሞ ይሄ መቀበል የመያዝ አቅማቸው ወይም እንዲህ አይነቱን ነገር ሃንድል አድርገው የማለፋቸው ብቃት ትንሽ ደግሞ የሆኑ ሰዎች አሉና እዚህ ጋር ደግሞ ልክ ሰው እንደሞተባቸው ራሳቸውን የሚጎዱ ወላጆች አሉና እነሱንም ሁሉንም ባካተተ እንድናወራ የሚል ሀሳብ ነው ይሄንን ቪዲዮ ሳዘጋጅ ያዘጋጀሁት። እኔ እውቀቱ የለኝም። ወደ ካሌጅም ሆነ ወደ ዩኒቨርሲቲ የገቡ ልጆች የሉኝም። የኔ ልጆች የ10 የ9 እና የ4 ዓመት ሴት ልጆች አሉኝ። ግን በአካባቢ ላይ የላኩ ሰዎችን አያለው፣ ጓደኞች አሉኝ። እነሱ ጋራ ይሄንን ነገሮችን አያለው እና በእንደዚህ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ሚዲያውን ለእናንተ ክፍት አደርግና ያላችሁን ሀሳብ ሼር ብታረጉ በጣም ሌላው ሰው ይጠቀማል ብዬ አስቤያለሁ። አይውሽ ቀደም ብዬ ባሳውቅ ሞር ሰው ለመግባት እድሉን ያገኛል። ሆኖም ግን ያው በካመንት በመጻፍ ሌሎች ላይ እንዲደርሱ ኢንከሬጅ አደርጋለሁኝ። ኦኬ ሰላም ብያለሁ። ኦልራይት ሶ እኔ የኔ ግምት ሳስበው እንዲህ አይነት ነገሮች እንዲህ ለኮሌጅ ያለ ትራንዚሽን ሲዝን የኮሌጅ ሲዝን ላይ መተን ምንሯሯጠው ነገር አይመስለኝም። ይሄንን ነገር ራሳችንን ማዘጋጀት ላልሄዱ ልጆች ላሉን ሰዎች ራሳችንን ማዘጋጀት ያለብን ልጆቹ ሃይ ስኩል እያሉ ነው የሚሆነው። ወደ ዋና ካሌጅ ሳይገቡ በፊት ራሳችንን ፕሪፔር ማድረግ ያስፈልገናል። ሜንታሊ፣ ፊዚካሊ፣ ስፒሪቹዋሊ ራሳችንንም ልጆቻችንንም ማዘጋጀት ያስፈልገናል። ማዘጋጀት ባጀት ዋይዝ ባጀትን ሴቭ በማድረግ ለእነሱ የሚያስፈልገውን የትምህርት ቤት ባጀት ሴቭ በማድረግ እንደገና ደግሞ ሴፍቲ ዋይዝንም ለእነሱ በመምከር ይሄ ኦቨርናይት የምናደርገው ዝግጅት ነው ብዬ እኔ አላምንም። ላይ ከ12ኛ ክፍል ላይ ሆነው ሳይሆን ገና ከ11ኛ ክፍል ጀምረው ለቀቅ እያደረግን ብቻቸውን ሄደው ሪስፓንሲቢሊቲን መወጣት እንዲችሉ የምናስተምረው አይ ቲንክ ቀደም ብሎ ቢሆን በኋላ ከቤት ከወጡ በኋላ እነሱም አዲስ የማይሆንባቸው ነገሮች ይኖራሉ። ሴፍቲን በተመለከተ ያው እዛው አካባቢ ከቤት ሲወጡ አሁን ወላጅ የለም፣ የሚቆጣጠር የለም፣ ሁሉ በእጃቸው ነው። የተከለከሉትን ሁሉ ለማድረግ ሁሉ በእጃቸው የሆነበት ታይም ነው የሚሆንላቸው መጪው እና ያስተማርናቸው ያስያዝናቸው አይናቸው እንዲበራ ያደረግነው ነገር እሱን ነው ይዘው ከነሱ ጋር የሚሄዱት። ይሄንን እውቀት አዘጋጅቶ በዚህ እውቀት ሞልቶ መላክ እጅግ በጣም አስፈላጊ ነው። ያው እንደዚህ አይነት ጥፋቶችንም የምታዩበት መንገድ የሆነ ለውጦችንም ይኖራሉ። የራሳቸውን ኮሌጅ በሚጀምሩበት ሰዓት የጓደኛ ምርጫ፣ ገርልፍሬንድ መያዝ፣ ቦይፍሬንድ መያዝ፣ ሌላም ነገር
ስታይሎችን መቀየር። ለምሳሌ እኛ ጋር ሆነው ቤተሰብ ጋር ሆነው የተቀዳደደ ልብስ ማድረግ አትችልም። ወይም ደግሞ የፀጉር ስታይል፣ ይሄ ጆሮ መበሳት፣ አፍንጫ ምናምን የተከለከሉትን ነገር ሁሉ የሚያደርጉበት ታይም እንደሆነ ኤኒ ታይም ራሳቸውን ችለው መኖር እንደሚሰማቸው አይነት ፊሊንግ ውስጣቸው የሚገባበት ታይምም ይኖራል እና እንዲህ አይነት ታይም ላይ ለውጦችን ስናይ እኛም እንደ ወላጅ ምርጫዎችን በመስጠት ራሳቸውን እንዲወስኑ ማድረግ፣ ይሄ አልፎ መቆጣት፣ መቆጣጠር ሞር ልጆችን እንዲሄዱ የሚያደርግበት እድል ስላለ እሱን በማስተዋል ማድረግ ከወላጅ ይጠበቃል። ወላጅ ራሱን ፕሪፔር ማድረግ አለበት። ከልጅ በላይ ወላጅ ራሱን ፕሪፔር ማድረግ አለበት ብዬ እኔ አምናለሁ። ያ እኛ ወደ ራሳችን ዞር ብንል አይ ቲንክ ሞር አቅምን እናገኛለን ብዬ አስባለሁኝ። እኛ እንዴት ነበርን? እኔ አሁን ስለ ልጆቼ ከማሰቤ በፊት እኔ በወላጆቼ ጋር ሆኜ እንዴት ነበርኩኝ? እኔ እነሱ ሲጨነቁ አንዳንዴ ምንም የማይመስለን ነገሮች አሉ። አንዳንድ ጊዜ እሱንም አንግል ማየቱ የእናንተንም አመጣጥ እንድናስተካክል የሚያደርገን ነገር አለ። ሌላው በሚፈጠሩ ትልልቅ ችግሮች በምታዩዋቸው በማትወዱት በማትፈልጉት ፓተርን ውስጥ ሲያልፉ ራሳችንን ጊልቲ ማድረግ የለብንም። ወይም አስተዳደጋችን ላይ ጥያቄ ወይም አስተዳደጋችን ላይ ችግር እንዳለ በቂ እንዳይደለን የሆነ አይነት የጊልቲ ስሜትን ሊሰማን የሚሞክረው ነገር አለ። እሱንም አብረን አቮይድ ማድረግ ይኖርብናል። እስካደጉበት ከቤት እስከወጡበት ድረስ የምንችለውን ሁሉ አድርገናል ብዬ እኔ አስባለሁ። ለሁሉም መናገር አልችልም። ሆኖም ግን ቤተሰብ የሚችለውን አድርጓል ብዬ ነው የማስበው። ማንም ወላጅ ለልጁ የሚችለውን ሁሉ ነው የሚያደርገው በሁሉ አንግል። ይሄ ማደሪንግ ጊልት ወይም አባትነታዊ የሆነ ጊልቶችን ከዛ መላቀቅ ይኖርብናል። በዚሁ ሀሳብ ላይ ሀሳብ የምትሰጡ ሰዎች ካላችሁ እድሉን እከፍታለሁ። በዚህ ላይ የምንለው ነገር የለንም የምትሉ ደግሞ ከሆነ ያው ፔጁን ክፍት አደርገዋለሁ ለሌላ ርዕስ ማለት ነው። ሶሪ ስልኬ የት እንዳለ አላወኩም። ቤት እየቀየርኩ ነው ያለሁት እና የሆነ ቦታ ሆኗል። በአሁኑ ሰዓት እጄ ላይ ስልክ የለም። ግን በዚህ በማሳያችሁ ወይም አሁን ሊንክ ባደረኩት ላይ ግቡና ያላችሁን ሀሳብ ሼር አድርጉ። አንዳንድ ሰዎች አዶኖ በዚህ ህይወት ውስጥ ስንቶቻችሁ እንደምታልፉ አላውቅም። ግን አንዳንድ እናቶች ልጄን አስተምሬ የተለያዩ ወይም ሰፕሬት ዲቮርስ ያደረጉ ሰዎች ልጄን አስተምሬ ፋይናሊ ልጄ አባቱ ያለበት ጋር ወይም እናቷ ያለችበት አገር ለትምህርት መርጣ ሄደች አሳድጌ የሚሉ ሰዎች ገጥሞኛል። እንዲህ አይነት ኬዝ የደረሰባችሁ ሰዎች ካላችሁ ያው ዞሮ ወደ ራስ ወደሆነ ሰው ነው የሄደው ያ ሰው ያ ልጃችሁ እና ደክሜ ወደ አባቷ ዞረች፣ ደክሜ ወደ አባቱ ዞረ የሚሉ ሰዎች አስተውያለሁ። ያው ርዝ ልጆች ምን ሰዓት ሽፍት እንደሚያደርጉ አናውቅም። በዛም ሆነ በዚህም ግን ለእነሱ ጥሩ ወደሚያስብ ሰው ሄደዋል። እሱን አንግል ማየቱ እና ያለውን ህብረት ማሳመሩ መልካም ይመስለኛል፣ እንደ ወላጅ ሳየው ማለት ነው። እኔ ደክሜባት ነው እንደዛ የሚያምበት ቦታ አለ። እኔ ደክሜበት ምን ብዬ ምናምን በተለይ እናቶች አሳድጌ ለድካም ሆነ ያለችኝ እህትም አለች እና አባቷ ጋር ነው የሄደችው። አስሎንገስ ጤነኛ ህብረት ከአባቷ ጋር ካለ ሰላም የሆነ የአባትና የልጅ ህብረት ካለ እናት ይሄንን ነገር ደክሜ ከሚለው ባሻገር ሌላ የተፈወሰ አስተሳሰብን ብናስብ
በዚህ ውስጥ እያለፋችሁ ያላችሁ ሰዎች ነገሩን ሰፋ አድርጋችሁ ብታዩት እላለሁ። እም፣ ያ በዚህ ላይ አያንቱዬ ብትገባ ደስ ይለኝ ነበረ። አሁን ይሄንን ርዕስ ከእሷ አልተቀበልኩትም፣ ግን የእሷም የመጀመሪያ ልጇ እንደዚህ አይነት ሲቹዌሽን ላይ ነው ያለው። ሞር የተሻለ ሀሳብ ትሰጠኛለች ብዬ አስቤ ነበረ። አንፎርችንትሊ እሷም ስራ ናት ያለችው። ሶ ይህንን አይነት ሀሳቤን የአይዲያ ያላችሁ ሰዎች ካላችሁ በዚህ ሊንክ ላይ የሆነ አንድ ሀሳብ ሼር ብታደርጉ ደስ ይለኛል በጣም። ከበቡሽዬ ሰላም ብያለሁ። ኦኬ እያወራን ያለ ነው ልጆችን ትምህርት ቤት መላክ። አይ ኖ አያንትዬ ኢትስ ኦኬ ስራ ነኝ ያለሁት ብላለች። ማውራት አልቻለችም። ሌሎቻችሁ የምትሉት ሀሳብ ካለ የምትሰጡት ሀሳብ ካለ ጻፉልኝ ከታች። አለበለዚያ ደግሞ በዚህ ላይ ምንም የምለው የለኝም፣ ሼር የምንደራረገው በዚህ ላይም ሀሳብ የለኝም የምትሉኝ ሰዎች አሁን በዚህ ሰዓት ላይቭ ላይ ያለን ሌላ የእናንተን ርዕስ እንዲወራበት የምትፈልጉትን ርዕስ ከታች ጻፉልኝና በሱ ላይ ዲስከስ እናደርጋለን። ለዚህ ነው ባልና ሚስት እጅና ለእጅ መያያዝ ይኖርበታል። ልጆች ወጥተው ነገ ትዳር የሚባለው ህይወት ይቀጥላል ይቀጥላል። ከልጆቻችን ጋር አብረን ኮሌጅ አንገባም። ስለዚህ ባልና ሚስት በየቤታቸው ልጆች ኖሩም አልኖሩም ያላቸውን ህብረት የፍቅር ህይወት መጠበቅ መንከባከብ ይኖርባቸዋል። እናንተ ሁለታችሁ ከተያያዛችሁ ልጆቻችሁ መሄዳቸው ያን ያህል ይጎዳል ብዬ አላስብም። ሙሉ ለሙሉ ልጆቻችን ላይ ፎከስ አድርገን ካለው ፔን ይልቅ ማለት ነው። ስለዚህ አሁንም እንዲህ አይነት ልጆች ያሉን ሰዎች ህብረታችሁን ከባላችሁ ጋር አጠንክሩ፣ ከሚስቶቻችሁ ጋር አጠንክሩ። እንስትደፍ ልጅ ጋር ብቻ አታች ከማድረግ አስቡት። እኔ አሁን ከልጆቼ ጋር ምተኛ፣ ከልጆቼ ጋር የምነሳ፣ ምበላው፣ ምጠጣው ከነሱ ጋር ህይወቴ ከነሱ ጋር ቬኬሽኔ እኔና እነሱ ብቻ ከሆንን ነገ የራሳቸው ላይፍ አለ። የባሌን ህይወት በጎን አስቀምጬ እኔ ልጆቼን ከነሱ ጋር መስርቼ እናት ብቻ ሆኜ ሚስት ሳልሆን መኖር ወይም ደግሞ አባት ብቻ ሆኖ ባል ሳይኮን ተኑሮ ደን ነገ እነዚህ ልጆች በተለያየ አጋጣሚ ግድ ኮሌጅ ብቻ መሄድ የለባቸውም። አርግዘው የሚወጡበት ጊዜ አለ፣ አግብተው የሚወጡበት ጊዜ አለ። በያንጌጅ ቦይፍሬንድ ገርፍሬንድ ተያይዘው ከሌላ ሰው ጋር በቃ ህይወቴን ጨርሻለሁ ብሎ በ18 ዓመታቸው ከኛ የሚወጡበት ጊዜ አለ። ምንም ኮንትሮል የለንም። በተለይ አሜሪካ የምንኖር ሰዎች ምንም አይነት ኮንትሮል የለንም። እወጣለሁ ካሉ አስገድደን ማስቀመጥ አንችልም። እኔ ከቤት ስወጣ በ19 ዓመቴ ነው የወጣሁትኝ። በቃ የራሴን ኑሮ የጀመርኩት በዛ ነው። ማንም ጎትቶ እኔን ማስቀመጥ ወይም በ18 ዓመት የደረሰ ልጅ ማስቀመጥ ቤተሰብ አይችልም። ስለዚህ አንድ ልጆቻችንን በሚሄዱበት መንገድ እንደ እግዚአብሔር ቃል መምራት የመጀመሪያው ትልቅ ስጦታ እኔ ለልጅ የምለው ትልቅ ስጦታ በእውነት ይሄንን ልደቴ ከፊት እየመጣ አለ። በኦገስት 4 እየተዘጋጀው ነው ያለሁት ከእናንተ ጋር ማወራበትን ታፒክ ማለት ነው። ሶ አንዱ ታፒክ ይሄ ነው የሚሆነው። በዘመኔ ቤተሰቦቼ ትልቅ ስጦታ ሰጡኝ ብዬ የምለው ዛሬ እነሱ በህይወት የሉም። እኔ ግን እነሱ በሰጡኝ ህይወት ዛሬ ህይወቴን መኖር ችያለሁ፣ ሰላምን ማግኘት ችያለሁ ብዬ የምለው ትልቅ ስጦታ የእግዚአብሔር ቃል ነው። ሃይማኖት አይደለም የማወራው። ይሄ ስለ ሙስሊም፣ ይሄ ኦርቶዶክስ፣ ፕሮቴስታንት ምናምን የሚለውን አይደለም እያወራው ያለሁት። እምነት፣ እግዚአብሔርን ማወቅ፣
ለሰው ልጅ ትልቁ ሀብት ቤት አይደለም። የምናገረው እውነት ነው። ቤት አይደለም። ቤተሰቦቼ ቤት አላቸው። እኔ ዛሬ እዛ ቤት እኔ አልኖርም። ሌላ ሰው ተከራይቶበት ነው የሚኖረው። ሀብት አይደለም፣ ንብረት አይደለም። ትልቁ ህይወቴ ላይ ሰው ሊገባበት የማይችለው ሰው ሊደርስበት የማይችለው የሀዘን ዝቅጠት ውስጥ ገብቼ ያወጣኝ እነሱ የሰጡኝ ቃል ነው። እነሱ የሰጡኝ እግዚአብሔርን ማወቅ የሚባለው ህይወት ነው። እሱ አቅጣጫን ይመራል። እሱ ኮሌጅም ይግቡ ልጆቻችሁ፣ ምንም ውስጥ ይግቡ ልጆቻችሁ፣ ነገ የማይወጣበት አዘቅት ውስጥ ገብተው መውጣት የሚችሉበት በተሰጣቸው ገንዘብና ቤት አይደለም፣ በተሰጣቸው የእውነት መርህ ነው። ስለዚህ ልጆቻችንን እንደ እግዚአብሔር ቃል ብንመራ፣ እውነትን ብናስይዛቸው ከዛ ነው ፈቀቅ ማይሉት እና ቤተሰብ ትልቅ ስጦታ ሰጥቶኛል ብዬ የምለው ትልቅ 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 ስጦታ ነው ለኔ። ዛሬም ልጆቻችን ላይ ኢንቨስት እናድርግ ብዬ የምለው ትምህርታቸው ላይ አይኖ በጣም ብዙ ወላጅ እሱ ሳይኖር ለልጆቹ ኖሮ ገንዘብን ያመጣል። ብዙዎቻችን እንደክማለን። ልጆቻችን ከኛ በተሻለ ህይወት እንዲኖሩልን እንፈልጋለን። በድህነት አድገን ከሆነ እነሱ ያንን ህይወት እንዳያገኙ ብዙ የምንጥረው ነገር አለ። ውጭስ ጥሩ ነው፣ ግን አት ሴም ታይም ደግሞ ሃይማኖት እግዚአብሔርን ማወቅ የሚለውን ሁላችሁም በያላችሁበት እምነት ማለት ነው ለእኔ ፕራዮሪቲ መደረግ አለበት ብዬ የምለው ህይወት ላይ እሱ ነው እና እሱ ላይ ኢንቨስት እናድርግባቸው። በተለይ አሁን በአሜሪካ ሀገር የምናየው በጣም ዘግናኝ የሆነ በተለይ እኔ ባለሁበት በፖርትላንድ ኦሬገን ውስጥ ሰው ግራ እስኪገባው ድረስ የሆነ ነው። እኔም በቻይልድ ኬር ውስጥ ፊልድ ነው የምሰራው። 4 ዓመት 5 ዓመት ወንድ ህፃን ልጆችን ጥፍር ቀለም ቁጭ ብለን ቀቡ የምንባልበት ሲቹዌሽን አለ። ወንዶቹ በ4 እና በ5 ዓመት እንደ ሴት ፒንክ ቀሚስ የሚያደርጉበት አለ። እንደዚህ አይነት በሙሉ የወንድ ቤት ወንድ ልጅ ወልደው ቤቱ በሙሉ ዲኮር እና እቃቸው በጠቅላላ ዲዛይን የተደረገው በሴት የሆነበት ቤት አለ። ምርጫቸው ይከበር በሚል ማለት ነው። እንዲህ አይነት ዓለም ላይ ነን እየፈራን ያለ ነው። አሁን እያፈራን ልጆች ያለ ነው። ስለዚህ ልጆቻችን ትልቅ ቻሌንጅ ያልፋሉ ከኛ በበለጠ። አስቡት እኛ ላይ ምን ያህል ኢንቨስት መንፈሳዊ ህይወት እንደተደረገ አስቡት። የድሮ ቤተሰቦቻችን በገባቸው እምነት የሚችሉትን ሁሉ ኢንቨስት አድርገውብናል ብዬ አስባለሁኝ። እኔ ቤተሰብ አድርገውብኛል። እንደዛ መንፈሳዊ ህይወት ኢንቨስት ተደርጎብን የእኛን ውጤት ይዩት። ደን ደግሞ አስቡት እኛውን በስራ ቢዚ ሆነን እኛ በብዙ ነገር ተጠምደን ብዙ እኛ የተሰጠንን ያህል አልሰጠንም ብዙዎቻችን። የእኛ ልጆች ምን ያህል ነው በእምነታቸው ጸንተው የሚቆሙት? በየትኛውም እምነት ያለን ሰዎች ማለት ነው። ምን ያህል መልክ አስይዘናቸዋል? ምን ያህል እውነት ገብቷቸዋል? ትምህርት አሁን የመጣ ነገር ነው። ድሮ ትምህርት አልነበረም። ሰው የሚግባባበትን ማንበብ የሚችልበትን ነገር ነው ሰው ይማር የነበረው በፊት ማለት ነው። ሀሁ ካለ ከዛ ኤቢሲ ካለ ሰው የሚጻጻፍበትን ለማንበብ የሚጠቀሙበት ነገር ነበረ ቀድሞ። አሁን ግን ሰው ህይወቱ ራሱ የተሻለ ህይወት የሚኖረው ሰው በተማረበት የእውቀት ደረጃ ልክ ሆኗል። ስለዚህ ቀድሞ ትልቁ ነገር የነበረው መንፈሳዊ ነገር ነው። ኢንቨስት እናድርግባቸው ልጆቻችን ላይ። ምግብ እና ትምህርት ብር ብቻ አይደለም፣ መንፈሳዊ ነገርም ያስፈልጋቸዋል። በዚሁ አጋጣሚ ፕሮባብሊ የኔ እምነት ተከታይ ፕሮቴስታንት የሆናችሁ ሰዎች ካላችሁ ወይም ደግሞ ኦርቶዶክስ፣ ካቶሊክ የተለያዩ እምነት ያላችሁ ወይ መስጊድ ወይም ቤተክርስቲያን ወይም ቸርች በመውሰድ ብቻ የሆነ መንፈሳዊ ነገርን እንዲያገኙ አትጠብቁ። መጠበቅ የለብንም። በቤታችን የዘራነው ነው ትልቁ። በህይወታችን የሚያዩት፣ በኑሯችን የሚያዩት፣ በአካሄዳችን የሚያዩት እንጂ በሳምንት አንዴ ቤተክርስቲያን ወስደን በምናስቆርባቸው ወይም በምናጸልያቸው ወይም በሚጸለይላቸው ወይም በሚማሩት አይደለም የሚኖሩት፣ ቤት ውስጥ በሚያዩት ነው።
ስለዚህ ሃይማኖትን መስበክ ብቻ ሳይሆን ሆነን መገኘት ይህንን ነገር አብሮ ማስያዝን በዚሁ ላይ በጣም ሃይላይት ላደርግ እፈልጋለሁ። ሰላም ደጀኔ ቲጂ ዳኒ ነው። ቲጂ ዳኒ ነው። ኦኬ ሶ ያ በዚህ ላይ ያላችሁን ሀሳብ እስቲ ስጡ። ዳኒ እየተናገርኩ ያለሁትኝ ልጆችና ፕሮባብሊ አንተም ልጆች ገና እዛ አልደረሱም፣ ግን ልጆችን ትምህርት ቤት መላክ እና ቤተሰብ ብቸኝነት የሚሰማው ልጁን እዚህ ትራንዚሽን ላይ ልጆቻቸውን አብረዋቸው ባለመኖራቸው ይሄ ትራንዚሽን ተጠቂ የሚሆኑ ሰዎች ቤተሰቦች አሉና ስለነሱ ቤተሰብ እንዴት አድርገው መቆም ይችላሉ፣ እንዴት አድርገው ይህን ትራንዚሽን ይወጡት በሚል እያወራን ያለ ነው። መግባት የምትፈልጉ ሰዎች ሊንኩን አድርጌያለሁኝ። ያ በጣም ነው ሁላችሁንም የምናፍቀው። ባይ ዘ ዌይ ሁል ጊዜ መግባትን እሻለሁ፣ ግን ከስራ አማካኝነት አንዳንድ አላማ ሲኖራችሁ አንዳንዴ ወደ ጎን የሚቀመጡ ነገሮች ይኖራሉ። ሶ ከዛ አንጻር ብዙ እየገባው አይደለሁም ያለሁት። ባይ ዘ ዌይ በዚሁ አጋጣሚ የነ ሞስስን ቻናል የማታውቁ ሰዎች ሞስና ባቢ አብረው ራን የሚያደርጉ ቻናል አለ። አይ ቲንክ ባቢ የራሷም የሆነ ቻናል አላት እና እንደዚህ አንዳንድ ጊዜ እኔ መግባት የማልችልበት ጊዜ ላይ እነሱ ጋር ጆይን የማደርግበት ጊዜ አለና ከዚህ ቪዲዮ ከዘጋሁት በኋላ የእነሱን ሊንክ ፒን አደርገዋለሁ ካመንት ሰክሽን ላይ ፋሎ ብታረጓቸው የምትጠቀሙት ነገር ይኖራል ብዬ አስቤያለሁኝ። በጣም የሚያስቅ የሚያናድድ ነገር ቢኖረውም ውስጡ ማለት ነው። ኦልራይት ሌላ በምን እናውራ? ጻፉ ከታች ላንብብ። አንዳንዶቻችሁ ለምን በቪዲዮ አልመጣሽም የምትሉኝ ሰዎች ሌላ ቤት ጋራ በድምጽ ብቻ ነው የምትካፈሉት። አንዳንዴ ሁሌ በቪዲዮ መምጣት የማልፈልግባቸው ጊዜያቶችን ለእናንተ ስል በቪዲዮ የምገለጥበት ታይም አለ። ኦፍኮርስ የኔም ምርጫ በእርግጥ በቪዲዮ ቢሆን እመርጣለሁኝ፣ ግን ደግሞ አንዳንዴ የማይቻልበትን ሰዓት አንደርስታንድ እንድታደርጉኝ አንዳንዶቻችሁን እለምናለሁ። አይ ቤዛዬ ያ ሶ በኦገስት 4 በርዚን በማከብርበት ታይም ውጭ የማልገባበት ቪዲዮ የማልገባበት ታይም ነው። ሆኖም ግን በኦገስት 2 ወንዝዴ ቀን ፕሮባብሊ 2-3 ሰዓት ከእናንተ ጋራ ለማሳለፍ በእንደዛ አይነት ሁኔታ ነው ታይሜን የማዘጋጀው እና ጥያቄና መልስ እንዲሁም ቺቻ ታይም የማዘጋጅበት ታይም ነው። በዛ ጊዜ ስኬጁላችሁ የተመቻቸ ሰዎች ገብታችሁ በርዝዴ ከኔ ጋር እንድታከብሩ። አሁን ሁሉ ነገር በቪዲዮ ላይ ኦንላይን ምናምን ሆኗል። በርዝዴ ራሱ ጊፍት የሚሰጣጠው ሰው በኢሞጂ የተላላከ ሆኗል እና እንደዛ ነው የምናከብረው። የተለየ አዲስ ነገር የለም። ጥያቄና መልስ ቀን አደርገዋለሁ። አይ ቲንክ ፒክቸሩን በተቻለ መጠን ዩቲዩብ ኮሚዩኒቲ ታቤ ላይ ለጥፈውና ከዛ በታች የምትጠይቁኝን እኔ ፐርሰናልም ሆነ ምንም አይነት ጥያቄ ከሪስፔክት ጋራ ከታች ጻፉ። ያን ቀን በነዛ ጥያቄዎች መሰረት የምንወያይበት ቀን ይሆናል ማለት ነው። ያ ከበቡሽ ኡፍ ከልጅ መለየት ከባድ ነው ብለሻል። ያው ከልድ ነው ያልሽው። ከልጅ መለየት ከባድ ነው። አዎ በጣም ከባድ ነው። ከባድ ነው። ቅለቱን አይደለም የሚያወራ ነው ዛሬ። ከባድ ነው። ምንም ጥሩ ህብረት ከባል ጋር ቢኖረን ከሚስት ጋር ቢኖረንም
የሆነ የልጆች ደግሞ ራሱን የቻለ ቦታ በልባችን አለው። በተለይ እናቶች ስንሆን በተለይ ሴት ልጆች ደግሞ ሲኖሩን ሰላም ትሆን ይሆን እንደዚህ ሌሎች ልጆች ያታልሏት ይሆን እንዴት ትሆን ይሆን የሚል ራሱ እንቅልፍ የሚነሳን ነገር ያለ ይመስለኛል። እኔ በራሴ ሳየው እና ያንን ሁሉ ቻሌንጅ አድርጎ ራስን ከማድረግ የሆነ የእግዚአብሔርን እገዛ የሚጠይቅ ነገር ይመስለኛል። ለልጆቻችን ለእግዚአብሔር አሳልፈን መስጠት ነው። እሱ ነው የሚጠብቃቸው። 10 እየደወልን የት ገባሽ፣ የት ወጣሽ፣ የት ነሽ እንደዚህ በስልክ ልጆቻችሁን የምታጨናንቁ ሰዎች ለምን አላነሳህም፣ ለምን አላነሳሽም፣ ምንድን ነው፣ የት ነው ያለው፣ እስቲ በቪዲዮ አብርተህ አውራኝ ምናምን የምትሉ ሰዎች እኔ በፊት እንደዛ የገጠሙኝ ሰዎች ነበሩ እና እንደዚህ የምታደርጉ ሰዎች you're not helping your kids እየረዳችኋቸው አይደለም። by the way ልጆች በጣም የሚቆጣጠራቸውን ሰው ልጆች በጣም እንዲህ እንደ ገመድ እግሮቻቸው ላይ አድርገው የያዙ የሚመስላቸውን ቤተሰብ በተቻለ መጠን ላይፍ ታይም ነው አቮይድ ማድረግ የሚፈልጉት። እንደፈለጋችሁ አድርጋችሁ ብታሳድጓቸውም ማለት ነው። በራሳችሁ እዩት፣ በትዳራችሁ እዩት። አንዳንዶቻችሁ በራሳችን አንዳንድ ነገሮችን ብናይ የሆነ ኮንትሮሊንግ በተለይ ያለባችሁ ቤተሰብ በጣም ኮንትሮል ልጆቻችሁ የምታደርጉ መውጣት መግባታቸውን መቀመጥ መነሳታቸውን እያንዳንዱ እንቅስቃሴ በእናንተ እውቅና ውስጥ እንዲሆን የምትፈልጉ ቤተሰብ አዶን ኖ በእንደዚህ አይነት አካሄድ ማንን ልታተርፉ እንደሆነ አልገባኝም። በተለይ በአሜሪካ ሀገር ላለን ነው የማወራው። ሁሉ ነገር በእናንተ ፈቃድ ውስጥ ሁሉ ነገር በእናንተ የእጅታ ቁጥጥር ውስጥ ሁሉ ነገር በእናንተ እውቅና ውስጥ የማለፍ ግዴታ የለበትም። አንዴ በተለይ ከቤት ከወጡ በኋላ ማለት ነው። ኮንትሮል የምታደርጉት ነገር በጥበብ ካልሆነ ሌላን አንግል ሽፍት በማድረግ የሚይዘው ነገር አለ ጥሩ ባልሆነ። እሱን ነገር ራሳችሁን መግዛት የሚያስፈልጋችሁ ቤተሰብ አላችሁ። በዚሁ አጋጣሚ ራሳችሁን ትሬን ማድረግ ይገባችኋል። ማይ ቱ ማች ኮንትሮሊንግ ወዱ አይዱ ራሳችሁን መግዛት ያስፈልጋችኋል። ለዚህ ነው አንዳንዴ እኔ አስታውሳለሁ እንዲህ አይነት ልጆች ቤተሰቦቻቸው ያወራሉ አንዳንዴ እና በቃ የተለያዩ አይነት እነሱን አቮይድ የሚያደርጉበትን ሜተዶች ይጠቀማሉ። በጣም ጂኒየስ ናቸው አሁን የሚወለዱት ልጆች። they know what to do። ይልቁንስ በፍቅር በጥበብ ምርጫን በመስጠት ብንተዋቸው ከምክር ጋራ በመልቀቅ አይደለም እያወራው ያለሁት። መናገር ያለብንን እየተናገርን ግን ኦቨር ኮንትሮልን ኖርማል ኮንትሮል ሜተድ ውስጥ ከተን ብንሄድ ለሁላችንም እንጠቀማለን ብዬ አስባለሁ። ኦልራይት እስካሁን የተጻፈ ነገር የለም። ኦኬ ይሄንን ያህል ካልን አሪፍ ነው። በዚህ ሀሳብ ላይ የምትሉት ነገር ካለ በሌላ ሀሳብ ላይ የምትሉት ነገር ካለ ለሚ ነው። yes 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 በጣም አይዞሽ፣ እግዚአብሔር ደግሞ ይረዳሻል። ለእነሱ የተሻለ ነገር ነው። ያለ ጋድ ኮንትሮል እነሱን እግዚአብሔር ኮንትሮል ያደርጋቸውን። ግድ ነው አብሮ ይህንን ትራንዚሽን መሄድ። ብዙ ጊዜ ትራንዚሽን በጣም ከባድ ነገር ነው። ትራንዚሽን ልጆችን መላክ ብቻ ሳይሆን በጠቅላላ ማንኛውም ትራንዚሽን ከኮንፈርት ዞን አስወጥቶ ሌላ አይነት ህይወት ስለሆነ የሚያስለምደን በዛ ህይወት ውስጥ ራሳችንን ኮንፈርት እስክናገኝ ድረስ የሚወስድብን ነገር አለ።
አቢሲኒያዬ ኦኬ አይቼሻለሁኝ። ቴንክ ዩ እኔ ቆንጆ አስገባሻለሁ። ገብተሻል። ሰላም ላንቺ ይሁን። ሃይ ሩሃማ እንዴት ነሽ? እሰማለሁ። ያ ትሰሚያለሽ። ድምፅሽን ጮክ አድርጊና ትንሽ ናይስ ቱ ሲ ዩ ኦር ናይስ ቱ ሂር ዩ ኢትስ ቢን አ ዋይል። ኦኬ እኔ እንኳን በዚህ ዙሪያ ማለት የፈለኩት እኔ እርግጥ ልጆቼ ገና ናቸው ለመሸኘት ገና ጊዜ አለኝ፣ ግን እኔ ቤተሰቦቼ ስለ ቤተሰቦቼ ማውራት እችላለሁ። ኦኬ ያ I grew up here, so I feel like I can say something about this. Yes. Thank you. እና ትልቁ ነገር ልጆቻችንን ማመን በጣም አስፈላጊ ነው። እኛ ቤት እንዳልኩሽ 2 ሴት 2 ወንድ ነን። እኔ የቤቱ ሁለተኛ ነኝ፣ ከኔ በላይ ወንድ አለ። እና ቤተሰቦቻችን ማለት በአንድ የመጣ ነገር አይደለም። የሆነ ነፃነት አለን። they allow us to speak whatever we want. ይሄ በቃ የተስማማንንም ያልተስማማንንም ሁሉ ነገር it was okay for them to hear it from us. እና ያ እምነቱ ላይ ትንሽ ችግር ነበረ። የሆነ እኛ እንዲሁም ወላጆቻችን ሶሻል ላይፍ በጣም ስለነበራቸው በዛ ሰዓት ከጎረቤት የሚያዩት ነገር አለ ወይ የሚነገራቸው ነገር አለ። እና የሆነ አለ አይደለ የሆነ ደጅ ራሱ ሲያዩሽ አሁን አንዳንድ ሰው ልጅህን እኮ አይቻት ነበረ ኦር እንደዚህ ቦታ እንትን ያ ራሱ የሚፈጥርባቸው ነገር አለ ከፍርሃት አንፃር ማለት ነው። ከዛ ትዝ ይለኛል ወንድሜ 8ኛ ክፍል 8th grade graduation አድርጎ ማለት ነው ማታ ሙቪ ልትጋብዘኝ ነው የጓደኛዬ ቤተሰቦችና አብሬ ልሄድ ነው ምናምን ብሎ ሲጠይቃቸው እኔ በጣም ከቤት ውስጥ እኔ ተናጋሪ ነኝ like I don't do anything። ከዛ እናቴ አንተ ገና እኮ ስንት ዓመት ያደረክ መሰለ 13 ገና በ13 ዓመት ደግሞ ሙቪ ትላለህ ምናምን ብላ ተበሳጨች። ከዛ እኔ ደግሞ ቤት እስከምገባ ድረስ መጠበቅም አልቻልኩም። What are you trying to say? You think a 13-year-old ትንሽ ነው ለማለት ነው? You guys need to start trusting him. I just went off public ላይ ማለት ነው። በጣም ጮኩባት። እስከመቼ እናንተኛ እንደ ህፃን ልጅ ታዩናላችሁ? Obviously በዛ እድሜ ሆርሞን ምናምን ያው እንትን ይልሻል። You feel already like you know everything. Yes. ማለት ነው። እና ከዛ ቤት ከገባን በኋላ ምንም አላሉንም። ያው እኔ እንዳልኩሽ በጣም ተናጋሪ ነኝ። ደንግጧል ሁለቱም። ከዛ the next day they sat us down አራታችንም ማለት ነው። ከዛ you know እስከ ልክ ነሽ አለኝ አባቴ። ልክ ነሽ። Our mindset is stuck somewhere. እናንተን የምናየው the way we envision you guys is still those little kids. እና እውነትሽን ነው አልተሳሳትሽም። እርግጥ እዛ ሰው ፊት ውስጥ እንደዛ ብሎ መናገሩ ተገቢም ባይሆን ግን ልክ ነሽ እናስተካክላለን አለኝ። ከዛ በኋላ ማለት ነው እና change doesn't come overnight, ግን within the last 2-3 years በጣም tremendously ለውጥ አመጡ። እና የሆነ ከማመናቸው ከመብዛቱ የተነሳ እኛ ራሱ ጥፋት ለማጥፋት ስናስብ ወይ የሆነ ነገር wrong doing ለማድረግ ስናስብ we think about losing their trust። እና ያ ነገር ሁላችንም ከብዙ ነገር ጠበቀን። Oh my god እኔ ይሄን ሳረጋ አሁን አባቴ ቢዘኝ ወይ እናቴ ብታይኝ she will never trust me, which is what we didn't want. And I personally I didn't want to lose their trust because it's so hard ያንን ሰው trust gain ለማድረግ ማለት ነው። እውነት ነው። ያንን ነገር ደግሞ ሉዝ ካደረኩት በኋላ እንዴት ነው ላይፍ ምን ሊሆን ይችላል ብዬ ማሰብ ጀመርኩ። So every day the way we started living our life is okay, you know what, we can still be kids, we can still have fun, ግን በቃ ራሳችንን ፕሮቴክት ማድረግ one another ማለት ነው against the sibling. And he always told us እናንተ አንቺ ለሱ ብትደብቂ እሱ ላንቺ ቢደብቅ እየተጠቃቀማችሁ አይደለም፣ at the end of the day እየተጎዳዳችሁ ነው። ስለዚህ if you see something wrong with the other sibling, make sure you come and tell us. እና
trust is በጣም important ነው። I was 16 when my dad took me to the first concert. እኔ ትልቅ ሰው ነኝ እንግዲህ አብሬሽ ልገባ አልችልም፣ አንቺ ጨፍረሽ ነይ እዚህ መኪና ውስጥ ተጠብቀሻለሁ ብሎ እስከ 2 AM እየጠበቀኝ ማለት ነው። ዋው እና I think trust is important እንዳለኝ እሱ የሆነ እንትን ላይ ስታክ የምናደርገው ነገር አለ። You know, you see them as your 5-year-old, your 4-year-old, your 3-year-old እና የሆነ ጊዜ ላይ መቼ እዛ ነገር ላይ እንደሚደርሱ አታውቂውም። And now my oldest, he's going to be 15 soon. Wow. And the way he sits down and talks to me, it's like, wow, you're almost like, I feel like I'm talking to a man, not a wow. It's amazing. የሚመጣው ለውጥ በሁለት ዓመትም ሆነ በአንድ ዓመት እና ያንን ለውጥ ለመቀበል ዝግጁ መሆን ማመን, you know, እና በቃ መደማመጥ ወላጆች don't always expect to listen to you. It doesn't work that way. It's like a two-way street. አይደለ? Yes. እናንተም ስሙ እነሱም ይስሙ። ኮምፕሮማይዝ አድርጉ። እኛ ባልነው ይሁን። አሁን እኔ ቤተሰቦቼ ልወጣ ስል I told them I want to go to a different college. Yes, ብዙዎች ከዛ እናቴ አለች አለቀሰች። እንዴት በቃ እኔ እንዳልኩሽ ተናጋሪ ብሆን I'm like a favorite child to them. እኔ ሞቼ እገኛለሁ በህይወት እያለሁ ምናምን አለች። I said I'm going to go whether you like it or not. ስለዚህ it's either በጥሩ መንገድ ተቀብለሽ ላኪኝ ወይ ደግሞ እያለቀሽም I will just walk out. You know, I'm not bothered by it. እና የሆነ አዘነች። ከዛ ሄድኩ አየሁት ሁኔታውን and then I came back. I said, you know what, I can't afford በዛ situation ለመማር. And then I came back home and I ended up finishing my college. እና የሆነ ራሳችን ስናደርገውና ስንማር ጥሩ ነው። አንዳንዴ አሁን እሷ ለምን አለቀሰች የሆነ I feel like I'm doing her a service. እንደውም እነሱ ናቸው ለእኔ ሰርቪስ የሆኑኝ። I live there for free. I don't pay anything. You know? You eat for free, you sleep for free, everything is free. Because in the real world, ስትወጪ ያ ነገር ሁሉ ስታጪው ሲጀመረኛል የፋይናንስ ማኔጅመንት አያስተምሩን፣ የታይም ማኔጅመንት አያስተምሩን። just በቃ በላሽ ጠጣሽ ተነስተሽ ሂጂ ስትመጪ ቤቱ ተጨርቶልሽ you know ይሄ እንደዚህ responsibility አልተጫረብንም። እና ወተሽ ይሄን ሁሉ በአንድ ኤክስፒሪየንስ ስታደርጊ it's overwhelming. ከዛ አልችልም አልኩ። በቃ መጥቼ አልችልም እዚህ ሆኜ ነው የምማረው አልኩ። እነሱ የሚፈልጉት እሱን ስለነበረ they didn't hesitate. They accepted me coming back home ማለት ነው። እና እነዚህ ነገሮችን ahead of time ብናስተምር responsibility ምን ይመስላል፣ finance ምን ይመስላል። እና አሁን I opened an account for both of my kids. And I can see it in their eyes. On your birthday money ሲሰጣቸው or የሆነ ነገር like they go to grandma and grandpa's house and they help with the chore. My dad will pay them. Oh, you help me cut the grass? Oh, nice. 50 ብር ምናምን ይሰጣቸዋል። That money out ወጥቶ እንደዚህ ልግዛ okay ይዛችሁ መጣችሁ let's go to the bank. They both have a card and you can tell that sense of በቃ እያደኩ ነው, sense of control. አላረ this is mine የሚለው ነገር ሄዶ ሲከቱ ሲያወጡ. Yeah, I mean, know the difference between I need and I want. That's something that I teach them now that my parents did not teach me growing up. እኔ እፈልጋለሁ ስል እንደ እንትን ነው የሚጠቀሙት። ደግሞ ይሄንን ባናደርግላት እንደዚህ ብታደርግ አላረን ፈልጎ ሳይሆን እኔን ከዛ ከሚፈሩት ነገር ይቆጥባል ብለው ስለሚያስቡ ነው የሚያደርጉት። ተወጣጥሮም ይሁን ተበድሮም ይሁን ያደርጉልሻል የሀበሻ ቤተሰቦች። ግን not for the right reasons. They don't do it for the right reasons. And teach them. Don't be afraid ልጆቻችሁ ለማስተማር. You know, አንዳንዴ ማንሰማ እንመስላችኋለን አሁን ሲያወሩ። እኔ አሁን ሲያወሩ ጣራ ምናምን ያለው ስልኬ ላይ ወረኩራለሁ and I can tell irritate ያደርጋቸዋል ያንን ነገር ማለት ነው። ግን I really do listen. Just because I'm not making an eye contact, that doesn't mean I'm not listening. And I see the same thing with my kids. But እኔ አሁን እንደ እናትና አባቴ ዝም አልላቸውም። ልክ መዞር ሲሉ I need eye contact please. I'm here specifically to talk to you. Look at me in the eyes so I know that you're listening and you understand. And that communicates ልጆቻችሁን you know try to understand where they're coming from. ሁላችሁም ያው ወላጆች የሆናችሁ እና ልጅ የሆናችሁ you know you've been there.
Yes. You know, my parents were young at some point, and they understand the struggles of growing up. እዚህ ሀገር የሚለየው ነገር ምንድን ነው? There's a lot of peer pressure, and you give in. We're not as strong as አሁን እንደ እናትና አባቴ ጠንካራ አይደለንም እኛ እዚህ ሀገር ያደግን በጣም አይደለንም። we deal with so much, and it's easy to give in so much, in so many ways. እና አባቴ እና እህቴ አሁን ወፈር ያለች ነች እና የሆነ ስለ ውፍረቷ ምናምን ኮሜንት ካደረገ በጣም she gets upset. ከዛ እናቴ እንደ እኔ እኮ ሀገር ቤት እያለሁ በአንቺ እድሜ ሳድግ እኮ ምን ያልተጠራሁት ነገር አለ እና she thinks አሁን እናቴ ምንም ያ ነገር is just እንደ ቀልድ ሁሉ ነው የምታወራው. But for my sister, it plays out differently. You know, the way we are raised and the way, that's bullying. You know, she's being bullied by her own mom. Technically, yes. And the strength that we have is not the same. And I don't know what it is. We're very weak in that sense. Our mind, but I'm ትንሽ ነገር ነው የሚጎዳው. እና ያንን ነገር አንደርስታንድ በማድረግ ከቅጣትም አንፃር ይሁን ከምንሰጣቸውም ኮሜንት አንፃር የሚሆን you know sensitive የሆኑ ነገሮች ሲሆኑ አወራራችንን ብናስተካክል እና ያው ትልቁ ነገር trust your kids, trust your decision, trust the process. And they are listening. My way or the highway አይሰራም እሱ ብዙ ጊዜ it's going to end up in a ditch because እልህ ነው የሚፈጥረው በሁለቱም ማለት ነው። በጣም you know just ልጆች ናቸው ምን ያውቃሉ ምናምን ሳይሆን እናንተ ብቻ ለመከበር አትፈልጉ እኛንም አክብሩ። በጣም ብዙ ቤት ነው የሚታየው እሱ እኔም ኖቲስ ያረኩበት የልጅነት እድሜ ነው እሱ የምትይው አሁን እና like I said respect is a two way ልጆች ናቸው ምን ያውቃሉ ምናምን ሳይሆን በቃ እድሜ በሚፈቅደው ነገር ማስተማር መለቀቅ ያለበት ጊዜ መልቀቅ and then at the same time እንዳልሽው ደግሞ if you're married try to be on the same page. And now that's where I appreciate my parents is they were always on the same page. Even አሁን እናቴ እየተሳሳተች እንደሆነ ቢያቅ he will not say it in front of her. እንዴት ማለት ምን ለማለት ፈልጋ ነው? I'm always loud and crazy so አይ እንደዛ አይደለም በቃ ካለች ነው ግን I know in the bedroom they discuss that because tomorrow she comes out with a different neither of them እሷ በቃ ፊቷ ላይ ያለውን ነገር ሁሉ ልትወረውርብሽ ትችላለች ከተናደደች ማለት ነው and he knows that's wrong ግን he will never tell her in front of us. It was always something that they talked about behind our back and at the same because ሲመጡ እኛ ጋር as a unit as one you know so your mom and I have decided ትናንትና እንደዚህ ብዬ ነበር ግን እናታችሁ ሳናገር I think it's okay ማድረግ ትችላላችሁ እስቲ ሞክሩትና እኒ የሚለውን ነገር ያመጡታል አንዳንዴ ደግሞ ጥያቄ ስንጠይቅ ወዲያው መልስ ላይሰጡን ይችላሉ most of the time እንደውም እንደዛ ነው. That's how I knew that they talked behind our back. Yes. Because he will always say, let me think about it. Again, let me think about it, Manet. Let me talk to one another. No, that's their way of telling us. Let me listen to each other. Yes, one idea. Yes, one idea. Listen, yemilo nagar no. I said, no, it's urgent. Urgent to me. What nagar illam. You ask the question. It's a valid question. Then give me time to think about it. Because the next day that evening I think እውነታችሁን ነው በቃ ማድረግ ትችላላችሁ ወይ ደግሞ አታደርጉም ብቻ ሳይሆን ለማናደርግበትን ምክንያት ደግሞ ይነግሩናል. No you cannot do this but why? ድሮ ከናቴ ጋር በጣም ሲያጣላን የነበረው ነገር አንዱ ይሄ ነው. She doesn't like the question why. የምን why ነው ዝም ብላችሁ ማድረግ በጣም ብዙ ቤት አለ እሱ ነገር. ዋው ጀበናም ይሁን ምጣድ አብን ኖሮ ይወረወረብሽ ይችላል. why ነው እኔ why የሚለው ነገር አይገባኝም ትላለች. Which over time እንዳልኩሽ as we started growing up those are some of the changes that she made. It's okay but no tell us why can't I go out? You tell me why. ሳስበው እንደዚህ ባለፈው እንደዚህ ተፈጥሮ ነበር እንደዚህ you know just because no below reason ስለሰጡኝ I may not agree with the reason but at least I have a reason. Reason for doing that instead of saying no because when you just tell a kid no it makes them want to do it. You become more aggressive
and you think about ways of doing it without እነሱ ሳያውቁ ማለት ነው። እና no ለምትሉት ነገር you know give them a reasonable reason why you don't want the things that they're asking for. And be on the same page, you know. አባት yes ሲል እናት ነው የምትል ከሆነ kids will find that crack. Yes. To make things work for their own interest ማለት ነው። እና በዛ እድሜ ደግሞ you favor parents, which most of the time the parent that says yes is going to be your favorite. Sure. ምንም ላያደርጉልሽ ይችላል ያ ወላጅ ግን just the fact that they agree with you with whatever you say, they're going to be your favorite. በትክክል and kids are smart. በጣም advantage መውሰድ በጣም ይችላሉ። And you know, like I said, now I'm a divorced mom of 2. Again, I always make that a priority. Before we co-parent him and always he's never been the one to make a decision. Now that at the age በቃ እሱን ራሱ አይጠይቁትም. I'm always the decision maker. and እሱም ያንን እንትን ኃላፊነት ሰጥቶኛል ለኔ ማለት ነው። አብረው ስላሉ ማለት ነው። አብሮኝ ስላሉ ከዛ ደግሞ for whatever reason he thinks I know more than him. I don't know what sense. ግን like ከብዙ ከማየት የተነሳ ይሁን most of the time, like I would say, I mean 100% ባልልም 99% of the time. And አንዳንዴ I tell him, I say, you know, you're a parent. I can listen to your input. ሰማው ማለት አደርጋለሁ ወይ እሺ እላለሁ ማለት ሳይሆን ግን I want you to say something because አንዳንዴ I feel like እንትኑ ይበዛብኛል ኃላፊነቱ ማለት ነው። Sure. እና I want him to give me input because now አንዳንዴ እኔ ማላየው ነገር እሱ ሊታየው ይችላል from the outside ማለት ነው። Yeah, and I bring that up to him. I say, you know what? ይሄንንም አደርገው ይሄንንም ብለው እኔ ያየሁትበት መንገድ ይሄ ነው. What do you think? Most of the time he usually agrees. እኔ ምንም ከዚህ ውጪ ሌላ የታየኝ ነገር የለም እሱ ነው የሚለው. And so I guess that makes my life easier because I don't really have to go back and forth with him. እና ጋፑ አይፈጠርም because እሱ አሁን እኔ በሌለበት ጊዜ እሱን ከጠየቁት I think that's a good question for your mom namilo. He will never say yes, he will never say no. Or he will just say I think you should ask this question to your mom or በኋላ ድሮፕ ሳደርጋችሁ you remind me to ask this question to your mom and we'll see what she says. And he will never, what I'm saying, even the smallest thing ነው የምልሽ አሁን ይዟቸው ወጥቶ and I'm very health conscious eater ነኝ ልጆቹንም በዛ መልኩ ነው እንትን የምለውና it can be as simple as like an ice cream. Maybe the kids want to eat an ice cream. He will call and ask, can the kids eat ice cream? Wow. Or he will text. He will like, ልጆቹ ice cream እየጠየቁ ነው, is it okay if I can buy it for them? But he will never say, oh, እኔ አባት ነኝ or I have the right ምናምን የሚለውን ነገር እንትን አይልም። እሷ she knows what's best for them ብሎ ነው የሚያስበው። I see. And he will text and be like, yeah, it's fine. Just make it as small as possible or whatever, you know? And not even ትንሿን ነገር እንትን አይልም, which is kind of nice for the kids because it's important that the kids look up to you in a respectful way, both ways ማለት ነው. Just because we're not living together, I don't give them that space to disrespect them. And he doesn't give them the space to disrespect me ማለት ነው. እና ያ ደግሞ እንትን አይፈጥርም መሀል ላይ ማለት ነው. Like because divorce ስትሆኝ እንደው more hard የሚያደርገው ነገር ለመሮጥ it's easy. አንድ ቤት ስትኖሪ አሁን እኔ ቤተሰቦች አንድ ቤት ውስጥ ስለኖሩ it's easier to face things when you're in the same house ማለት ነው። ግን የተለያየ ቤት ስትሆኚ I mean they're with me 7 days a week. አንድ ቀን ነው የሚወስዳቸው. Most of the time we're together. ያችን አንድ ቀንም አብረን ነው የምንወጣው as a family. But sometimes I just need a break or I'm caught up doing things. He will take them out for a couple of hours and bring them back. እና በዛ ሰዓት whatever they want to get accomplished, they can accomplish. ቦታው ከሰጠሻቸው ማለት ነው። like እኔ ጋር ነገር ካላቸው ወይ እኔ አልገዛም ያልኳቸው ነገር ካለ ምናምን ያቺን ሞመንት ተጠቅመው because kids are smart. I'm telling you because I've done the same thing or at least I've tried. እና ማሚ እንደዚህ ብላለች አንተ ካላደረክልን ምናምን because እሷ አሁን ማሚ majority responsibility እሷ ነች የምትወስደው ብለው ስለሚያስቡ እሱን they try to use that reverse psychology on him saying, you know what, because you're not there all the time, I think we deserve that you do this for us. አይነት ማለት ነው እና የለህም financially ምንም ብዙም involve ስለማታደርግ
this is the least you can do. Wow. This is, you know, the kids, they do. yeah. ያን ቤተሰብ እንዲያረግ ያደርጋሉ። ራሱ ይሰማሻል ይሄን በማድረግ የምታንጣጭም ይመስልሻል? Oh, which is true. እሷን already fully በቃ እንደሚፈልገው አይነት አባት መሆን ባለመቻሉ ትዳሩንም በመፍታቱ he already sees himself as a failure. እኔ ፌል አድርጌያቸዋለሁ፣ ትዳሬን ፌል አድርጌያለሁ፣ ልጆቼን ፌል አድርጌያለሁ ብሎ ስለሚያስብ ማቴሪያሊስቲክ ነገር ላይ ፎከስ ማድረግ ለሱ ቀላል because ያንን ፌል ያደረገበትን ቦታ የሚሞላለት ስለሚመስለው ማለት ነው። Yes. But then as a mom or as, you know, someone who is like you have to stand your ground, and then you have to communicate with your kids. And I'm financially okay, and all I need your dad to be is just a father to you. Baka. And I don't take child support from your dad because I don't need it. I'm financially capable of taking care of myself and taking care of you. አባታችሁ ማድረግ የሚፈልገውን ነገር ካለ you know what, he can always contribute to your savings. I have no problem with that. If he wants to do something, you have in a bank account, let him transfer your money. Eventually you're going to need that. You know, you have what, 4 more years? ወተሻል እንዴ? ድምጽሽ ሄዶብኛል። እና ኦኬ ብስኝ መጣው። ኦኬ አሁን መጣሽ። ወጣ አርጎሽ ነበር። እና ያ ብር ለነሱ ቢሰበስብ ይጠቅማቸዋል because እነዚህ they're not I tell them you're not living in my house forever. You're definitely not. Yeah, definitely. ያስፈልጋቸዋል. So you're going to need a car, you're going to need some form of you know, it's financial strength ያስፈልጋቸዋል። ስለዚህ ለአሁን አባታችሁን የ400 ብር የ500 ብር ጫማ ማስገዛት it's just maybe a day or two of joy that it's going to give you. But when you leave my house at 18 or 19 to know that you're actually financially stable, it's going to give you a lifetime of joy. Yes. You know, so you know, teach them that. But yeah, teach them that, and I think they should be okay. I mean, Lenny Sartolinya, like I told you, my oldest is going to be 15 on August 8th, and then I have a daughter that's going to be 11. And I teach them. I'm open. I don't lie about anything. If I can't do it, I can't do it. If I can do it, I can't do it. You know, be honest with them. And I have no shame in saying I can't do it. Why? And I'm a human. I cannot do or provide everything that they are needing me to do. Electrically, there's 2 of you and there's 1 of me. I can only do what I can. If I can't do it, I'm sorry. I want to give you everything I can possibly give you in this world, but I can only do so much. And be honest with them. እየተበደራችሁ ቁብ እየገባችሁ ሌላ እኮ ነው ለነሱ ማይለብሱትን እነሱ ማያረጉትን ኤሌክትሮኒክ ነው ያረጉት። All of you, because my parents bought me everything, but at the end of the day it doesn't give you joy. እነሱን እንደውም overwork ነው I overwork them. I can only speak for myself because እንዳልኩሽ I was the naughty one. I was the outspoken and the crazy one. So I tell them የጆርዳን ጫማ ሲወጣ, you know, I need the shoes. And the only reason why they did that was because they thought that they were going to keep me where I was supposed to be kept. You know, it was like a reward. You know, but at the end of the day, it doesn't work that way. Because as a parent, I see what they did was wrong. As a parent, and that's not what I want to repeat. And now they did what's wrong. ጥሩ የሰሩት ነገሮች እንዳሉ ሁሉ ደግሞ እኔ ማልስማማባቸውና ፌል ያደረጉ ብዬ ማሰባቸውን ቦታዎች አሉ. And that's what I'm correcting now. My parents failed me here, and I'm correcting that with my kids. My parents did such an amazing job here, and which is time. My mom never worked her entire life. Up until my last brother graduated high school, she never worked. She was a stay-home mom. አባቴ ሰራ ነበረ. So there was always someone home for us. There was always someone to open the door. We always had fresh cooked meals. So we always had someone in the house ማለት ነው. And I thought that was it was something that I don't take for granted, and that's the same thing I do for my kids.
I'm responsible for dropping them off and picking them up. I'm responsible for everything that happens in their day-to-day life. I'm always there. And I think that በጣም ኢምፖርታንት ነው ብዬ እና በጣም ጥሩ ነገር አደረጉ ጥሩ ስጦታ ሰጡን ነው ካደረጉት ነገር ሁሉ ሰጡኝ የምለው ነገር is their time. Not the 200 pair ጫማ even though I enjoyed it in that moment. Sure. Again, to this day as a parent, to the way አሁን ልጆችን parent ማደረግበት the strength I have right now as a mom was that what they always were available. We always had someone to listen to us, whether there was a complaint or a joy or whatever issues that we were dealing with. But my dad always made the time, even though he was busy working. And Nati Mondalko, she was always a stay-home mom, and they made listening to us a priority. And then it may not make sense to them, but they always listened. They always listened. And I give your kids time. Money is a necessity, like it's something that we need to survive, but it doesn't really fill the gaps that is created. በትዳርም ሆነ በልጆችም ክሬት የሚያደርገው ጋፕ ፊል አያደርገውም። ፊል የምናደርገው እኛ ራሳችንን the day to day living የሚለውን ነገር ማለት ነውና yeah, if your husband or wife, you know, like I said, be on the same page. Now my parents are, my brother, my last one, just graduated from University of Washington this summer. So he will be the last one. He'll be the last one to leave. And it's kind of nice for me now because now my parents want to babysit the kids even more. They're always asking, when are the kids coming over? When are the kids coming over? Wow. Because it's so quiet, you know? It's so quiet. And that's who Habesha ባልና ሚስት ብዙም ራሳቸው ላይ ፎከስ አያደርጉም። All about the kids now. My brother is getting ready to leave the house. They don't know what to do with their time. So now they want the grandkids to come over. So you know, find a hobby, find things to do. ራሳችሁን የሚያስደስታችሁ eventually ልጅ ሆኖ የሚቀር የለም ሁላችሁም እናድጋለን እና find the joy in everyday living. You know what makes you happy. Travel ሊሆን ይችላል, gardening, whatever, you know, together ማለት ነው. Sure. So yeah, that's my experience. I don't know, I probably talked a whole lot, but I love that. እኔ ራሴ ሳቲስፋይ ሆኛለሁ ልል ከምፈልገው በላይ እንዲሁም እኔ ያወራሁት ይበዛል። በቃ በአጭር መልክ ሜን ፖይንቱን ነክተሻል። በእውነት በጣም ነው ማመሰግንሽ። Yeah, so you know, it is what it is. And to all of you who are letting your kids go, let them go. They will be fine. We made it. Fine. Yes, you know, yes. Like 4 kids, you know, it's not easy. ያገን ልጅ ማሳደግ ማለት ነው. I only have 2. 4 ልጆች successfully ማለት ነው. Like we all went to success እንግዲህ በአበሻ የሚመዘነው በትምህርት ስለሆነ ማለት ነው. For me not necessarily. Because አሁን እንዳልኩሽ when I chose to go to college, my mom insisted that I go to college for some form of healthcare. Hello? ኦኬ አይ ቲንክ ተመልሼ ገብቻለሁኝ። እኔ ነኝ የወጣሁት። አለሽ? አዎ አለሁ። ኦኬ ሶሪ። I don't I think the healthcare ዙሪያ ነው መሰለኝ የነበረውና another thing actually I just remembered, don't choose the careers for your kids. That's another another big intent. When they leave college, give them the tools for them to decide what they want to do. Okay, don't choose መማረሽን ቢያስደስታቸው እነሱ የመረጡልሽ ደግሞ ሲሆን በጣም more ደስታቸው ሲጨምር you can just read it from their face. በጣም my mom wanted me to go somewhere in healthcare.
Yes, I enjoyed helping people. But it was my passion. So መርዳት ማለት ነው. Again, I didn't sign up to be a nurse, which I ended up being. I ended up getting my BSN in nursing, but as I had kids, I lost so much interest in that field that I no longer want to do it. So now I'm going back to school again because that wasn't my passion. Yes, it makes money, but like I said, money cannot be everything. I'm at a point in my life where I want to feel joy doing what I want to do on a daily basis ማለት ነው. እና so አራት ልጆች እንዳልኩሽ ያው successful በሚለው መልኩ በሀበሻ society መማሩ ነው. So to keep 4 kids out of alcohol, out of drugs, out of gang related issues, and to actually put them through college, it's not easy. It's definitely not easy. And to always have that sincere respect between your parent and the child, ቀላል አይደለም. And I give them a big shout out for that ማለት because they paid a price. They paid a price. እኔ ሌቶኝ ራሱ እናቴ በመስኮት ብላይንዱ ከፍታ ስትጠብቀኝ ጮህባት ነበር. When are you gonna let this go? I wasn't doing anything important. ስኩል ባሱ ሚስ አድርጌ ማለት ነው. I would go hang out downtown ከጓደኞቼ ማለት ነው. እሷ በመስኮት መሽቷል ብላ because ያው የዚህ ሀገር ጨለማ ቶሎ ነው. By the time it's 3 p.m. it's already dark. ብላይንዱን ከፍታ ትጠብቀኛለች. ስመጣ ታዲያ I don't understand that part. I don't understand the caring part. እኔ የማስበው she's looking at me just as እንደ 5 ዓመት ኮንትሮል እንደተደረግን ነው የሚሰማን ያ ታይም. I said I need space. You need to give me space. I need my space in this house, and then I will cause a big chaos. Good. በዛ ነገር they put up, they didn't lose hope in each one of us because none of us a perfect kid የነበረን አይደለንም ሁላችንም. ሲያወሩ ተመላልሰን ጮኸን ዕቃ ገልብጠን ምናምን ነው all of us ማለት ነው. ግን to put up with that and still become that the parents they become, and then to put us into this አሁን ላለንበት ህይወት, it's not easy. And our parents, it's not easy. It's not easy. Don't choose the future for your kids. Let them choose it. Yes. እንደዚህ የምትማሩት ብር እኮ አይሰራም. Let them be the one to find out. Yes. It's always, you're never told to go back to school. College ሄደው graduate አድርገው when they could not make the money that they were expected to make, they can always go back. ግን ራሳቸው ሚስቴክ ሜክ አድርገው learn ሲያደርጉ ነው ጥሩ እንጂ otherwise you'll always be the blame. እናንተ እኮ እንደዚህ ብላችሁ I wasted my time, I wasted my money, I wasted my energy. And they will always blame you as long as you're alive. Yes. So let them go. Give them the tools, whether በምክርም ይሁን በፋይናንስም ይሁን, let them choose what they want to do. And it's not necessarily going to school. አለመማርም ምርጫ እንደሆነ እንትሩ ላይ አስገቡት. ትክክል. Because success doesn't come from being educated. It just becomes, just have something in your mind. What do you want to do? Have an idea. You just need an idea. An idea, reality ላይ ስታመጩ all of there's so many people who are successful that are not educated, that are millionaires. ከትንሽ ነገር ተነስቶ ማለት ነው. እና አለመማረንም እንደ ምርጫ ቢያስቀምጡት ያንን ነገር መቀበል እንደወላጅ ግዴታችን ነው. Because which way would you go? አስገድዳችሁ ስታስተምሩ, it's a big loss for you as a parent, because you know what, they will never want to see you. They will live across the state. ለበዓልም አይመጡም መሄድም አይፈልጉ አሉ. So you lost big time ማለት ነው as a parent. So it's better to have them, to have the connection, to be present and not educated. Yes. As long as self-sufficient መሆን እስከቻሉ ድረስ ማለት ነው. ይሄ ስል ግን እስከ 30 ዓመት ቤታችሁ ይኑሩ ምናምን አይደለም. Let them be self-sufficient. Let them work. Let them manage their own life. ግን doesn't have to necessarily have to be going to school either. የራሳቸውን ላይፍ ሜንቴን ካደረጉ ቢላቸውን ከፍለው ከኖሩ that it's fine with me. As long as you're doing what you need to do, I'm okay with that. And ያንን ነገር accept ለማድረግ as a parent, I think it's our part to accept that, the fact that
because I believe አምናለሁ not everybody is meant for education. you know ሁሉ ሰው ለትምህርት የተፈጠረ ነው ብዬ አላምንም እኔም ስለዚህ ሁላችንም አይደለንም ይማር መማር የማይፈልገው ደግሞ just let them do what they want to do. at least look at the other part ማለት ነው ይሄ እነዚህ አሁን ኮሌጅ አልሄድም የሚያድገው እዚህ sober እውነቴን ነው you know there's always a negative side to it ማለት ነው ትምህርት ካለመማሩ ውጪ how about the other side? How about if he's a crackhead? What if he's a drug dealer? Whatever ብዙ ነገሮችን ማድረግ እንችላለን yes ግን ከዛ ነገር ነፃ ሆኖ አለመማር መፈለግና ሌላ ስራ ላይ ተሰማርቶ መኖርን ከመረጠ that's a big success for me as a mom. I see that as a success. At least you are sober. At least I'm talking to a sober human being because in this society that we're living in it's hard. It's hard to find a sober human being because there's so many things going on whether it's in school or different sports. yes what is that ነገር ለመስታብ በጣም ቀላል የሆነበት ጊዜ ነው አሁን ማለት ነው እና ከዛ ነገር ሁሉ ነፃ ሆኖ McDonald's ቢሰራ I'll be happy honestly. or if he wants to be a cashier at Burger King go for it. because my hope is one day they will realize that you cannot make a living with $16-17 an hour and that will encourage them to go to school. yes በመጠጥና በተለያየ ነገር ማይንዳቸውን ኦኪፓይ ካደረጉ ያንን ነገር ራሱ ለማሰብ እኮ አይምሯቸው አይፈቅድም እውነት ነው yeah so ያወርዳል እንጂ የተማረ ሰው ራሱ ያወርዳል መጠጥና ሌላ ነገር yeah እና ከተለያየ ሱስ ተቆጥበው let them create the path that they want to go to and just be there to listen, not to give your own opinion or to create the lifestyle that እኛ የምንፈልገው which usually happens is they want to live their dream through you. It doesn't work that way. You already lived. You're now 15-16 years old but you want to live that dream through your kids. It doesn't work that way. yes because innasum they have their own dream and their own passion that they need to fulfill. And you need to leave that opportunity open for them to get there ማለት ነው እና I don't know the parenting ነገር is just so much in it. It's crazy. Yeah I love it በጣም ነው የወደድኩት so you know be open, be loving, unconditional love, not when they're college graduate, not when they're looking good. Unconditional love in any circumstance because whether I'm still your daughter or your son, you know. Unconditional love in any shape or form, you know. yes that's so anyway I don't know that's my long ይሄ በጠቅላላ ሰመሪ ነው ready to let my son go in the next 4 years. I think I definitely am ready to let him go. በጣም የሚረዳ ነው እኛው ካንቺም ተሞክሮ ስለሆነ ያወራሽው የሚመጣብሽ ገና ብቻ አይደለም የኖርሽበትም ያየሽውም ነገር ነው which አሁንም ፕሬዘንት የሆነ ነው በብዙዎቻችን ቤት ውስጥ እና በጣም ነው የሚረዳው እና በቃ እንደራሳችን ኑሮ እንኑር you know the last thing that I just came to my head you know I don't know in your state but እኔ አሁን ሲያትል ነው የምኖረው እና okay high school ስንሄድ your school bus ሊሰጥሽ you have to live 2 miles or more for you to get a school bus እና እኛ የምንኖርበት እንደዛ አልነበረም ግን ደግሞ it was not short distance for me to walk እና metro bus ነው ይዤ የምሄደው እና ባስ ቆሜ ስጠብቅ ሁሉ ሀበሻ ሴት ያዩኛል ሁሌ ባስ ላይ ማለት ነው ከባስ ላይ ሆነ እኔ የምጠብቀው ባስ ሌላ ነው እሳቸው ተሳፍረው የሚመጡት ባስ ሌላ ነው አንድ ቀን ሆን ብሎ ወረዱ that's not even her stop but she just got off the bus to tell me this thing ማለት ነው like I told you I was a very wild and crazy like you know I just like to live my own life ማለት ነው ወረዱና ከባስ አዩ ከዛ ልጅ ያሉ አቤት ማማ ወላጆችሽ የሉም እንዴ በህይወት አሉ አራሉ አልኳቸው ታዲያ ሄሎ እኔን እያስወጣኝ ነው እሺ
ወላጆችሽ የሉም እንዴ በህይወት አሉ? ኧረ አሉ ማማ አልኳቸው። ታዲያ ይሄንን ፀጉርሽ ፀጉሬን በቃ እኔ እንጃ ወር ራሱ ጊዜ የምሰጠው አይመስለኝም። በቃ አንዱን ቀለም ዋው አንዱን ቀለም ወላጆችሽ የሉም እንዴ በህይወት አሉ? ኧረ አሉ አልኳቸው። ታዲያ ይሄንን ፀጉርሽን እንደዚህ ተጫወች ዋው ዝም ብለው የሚያዩሻል። ማማ ብዬ ከት ብዬ ሳምንታቸው ዛሬ በሽ ሂጂ ልጄ ብለው የሚቀጥለው የመጣውን ባስ ተሳፍረው ሄዱና አንዳንዶቻችን ወላጆች ስንሆን እነዚህ ነገሮችን ራሱ ፔረንቲንግ ላይ አፌክት ያደርገናል። አሁን እንዳልኩሽ my parents they gave us the space and the freedom that we wanted. በውስጣቸው ቢሰማቸው የኔ እንደዛ ማድረግ ማለት ለኔ ግን አንድ ቀን ፀጉርሽ ምን 30 ቀለም ሆነ ግን አሁን ይሄም ደግሞ አፌክት የሚያደርጋቸው አለ በሌላ መንገድ ማለት ነው። አሁን ሴትዮ ቤተሰቦችን ቢያውቋቸው መተው አሁን ለእናቴ እቺ ልጅ አሁን ብትመክራት ምንድነው እንደዚህ የምታደርገው ምናምን that itself because we are so fearful of what people say to us ማለት ነው። እና don't let that intimidate እና ወላጅ ስትሆኑ ማለት ነው because we have so much to say እና አሁን ስለኔ ልጆች ሌላ ሰው ላንቺ ጥሩ አስቦም ሊሆን ይችላል vice versa ሊሆን ይችላል they will give you just as a comment ማለት ነው. You know, you give me that comment then I know I stand my ground. I know what my parenting style. You know, ማማ ላይ ሰራ ይችላል the same way ማለት ነው ያንቺም ለኔ ላይ ሰራ ይችላል. Don't take that into consideration or don't take it to the heart because we all have opinions. And that some people come from a good heart or a good place ያንን ኮመንት ሲሰጡሽ አንዳንዱ ደግሞ it's maybe from a negative point. Maybe they're dealing with something on their በራሳቸው ዲል የሚያደርጉት ነገር ይኖራል ያንን ኮመንት እንዲሰጡ ያደረጋቸው ነገር ማለት ነው። እውነት ነው። Know yourself, stand your ground. በቃ እኔ this is working for me, this is what I'm going to do. Obviously you're the parent, you're the one paying the price. Don't let your neighbor influence how you parent your kids. Because አንቺ parent እና my kids are not the same as her kids. Sure. እና don't let that influence you. እና የሴትዮዋ አባባል እና ብዙ ጊዜ እንደዚህ አሁን ያጋጥመኝ ነበር እኔ as a child ማለት ነው. When we go to church, people will comment about how you're dressed. When you go somewhere with your parents out in a party, you hear comments. And this is one of the reasons why we don't enjoy being in the Habesha community. በጣም thank you. Because we're so judgmental. And thank you. ሰርጋለ ጥሩ ሲባል none of us want to go. So do I. They take the enjoyment out of it. You know, they take why you're there out of it. And then let's just have fun. Let's not be so judgmental. And it's so ስለ ሁሉ ነገር እንትን ይኖራል. How can everything have a problem? You know? Thank you. Don't be so judgmental. If they're kids, let them be kids. Let they have a parent, let the parent be the parent. And don't over I know አንዳንዱ ነገሮች ከcultural ነገር የተያዙ ነገር ናቸው but this is not our home. This is not Ethiopia. Like I said, we have to raise our kids in a style እዚህ ፊት በሚያደርገው መንገድ እንጂ not the other way. You know, it takes a village የሚለው ነገር to some extent ልክ ነው. It takes a village to raise kids. I definitely agree. ግን it takes a village የሚባለው እንደ ኢትዮጵያ እግረ መንገድ የሚያልፈውም as my mom used to say when they did something wrong የሱቁ ባለቤት የመንገድ ጠራጊው they will discipline you. Yes. And if someone landscape የሚሰራው ሰው የመቶ if he wants to say something about my son, I'll be so defensive. በጣም because that's just not how things work here. I mean, what makes you think you have the right to talk about my son, Meloni? Yeah. You know? So I don't know. It might just be a culture. በጣም የሆነ አድ የሆነ ነገር አለ በእኛ ሶሳይቲ አሁን ስታዩ በጣም እንትን ነው። አሁን ለምሳሌ
በቀደም አንድ ፕሮባብሊ ያዩትም ይሆናል ሀበሻ ሴት የሆነች ሀበሻ የምታገባ ቡና ማፍላት አለባት በሚል ታፒክ ላይ ያወሩ ነበረ። ባለባሏ ቡና ማፍላት አለባት። በተለይ አሜሪካ ሀገር የኖረች ሴት አሁን ይሄንን ካልቸራል ዋይዝ ማወቅና አለማወቅን አይደለም እያወራው ያለሁት። ግን አንድ ሰው የኢትዮጵያን ካልቸር ሙሉ ለሙሉ እዚህ ማምጣት አትችይም። እናቶችና አባቶቻችን ያደጉበትን የኢትዮጵያን ሲስተም እዚህ ጎትተሽ አታመጪውም። ለልጆቻችን የሚሰሩ አሉ፣ የማይሰሩ አሉ። አማርኛ ማውራትን ማስተማር፣ ካልቸርን ማስተማር ጥሩ እንዳለ ሆኖ የሆነ የተምታታብን ነገር አለ፣ ልጆቻችንንም ኮንፊውዝድ ያደረገ ማለት ነው። እና አሁን በዛ ታፒክ ላይ በቃ በጣም እኔ አወዝ ፒስድ እና ወጣው ፋይናሊ መናደዴ ፖይንት የለውም። ግን ልል የፈለኩት ምንድነው የኢትዮጵያን አይነት ስታይል ማሳደግ የምንፈልግ ሰዎች አለን። እንዲሁም ሌሎች ላይም የምንፈርደው እንደዚህ አይነት ነገሮች አሉ፣ ትክክል ያልሆኑ ማለት ነው። ሌሎችን በጣም ባደር ያደርጋል። በጣም that's true. That's true. and ደግሞ ኮምባይን የምናደርጋቸውን ነገር ደግሞ የማይሰሩ ናቸው። it's okay. እኔ አሁን as an Ethiopian የምወዳቸው ፓርቶች አሉ as an Ethiopian ማለት ነው። ግን ደግሞ there's a lot that I disagree with that doesn't even make sense to me ማለት ነው። አሁን እነዛን ነገሮች I wouldn't I mean even ልጆቼን በነግራቸው ይሄም ይደረጋል ወይም ይሄም አለ as an Ethiopian ብልም ግን I don't enforce that to them as a knowledge. እና እንደዚህ አማርኛ ሳወራ እዚህ ሀገር ነው ያደግሽው ብሎ የሚደነግጥ ሰው አለ just because the way I speak is so much clearer, but that's because of my parents. I see. We had a rule in the house and everybody followed that rule, and that was the reasoning why አሁን አማርኛ የራሱ እንደዚህ clear የሆነ ማለት ነው, which I appreciate. Beautiful. I appreciate እንትኑን cultural የሰጡንን base ማለት ነው, because now I can go anywhere. አሁን ልጆቼ እንደምላቸው ማለት ነው, yes you were an American born but your roots is from Ethiopia. I never እንትን ያንን ነገር እንዲረሱ ፍላጎት የለኝም. I always want them to know that we're an Ethiopian, a proud Ethiopian, not just an Ethiopian. And even though ኢትዮጵያን ባላቃትም ማለት ነው, like በዛ ደረጃ proud የሚያደርግ ነገሩን knowledgeውን ባይኖረኝ ግን my parents came from there. They were really great people. እና ቤት ውስጥ በማየው culture እና ባሳደጉኝ culture እንዳልኩሽ, yes there's a lot of things that even አሁን ቤት ውስጥ ራሱ አሁን for me I never used to learn how to cook አላደርግም ነበር until I got married and I had kids. እንጂ ቤት ውስጥ it was always my mom that did the cooking. እና አሁን to this day forget ማላደረገው አሁን የወሰድኩት ራሱ ወደ ራሴ ቤት is the way we celebrated holiday. And it's true that always stuck in my mind. And always ቤት ስወጣ የራሴን ቤት ሲይዝ ይዤ የወጣሁት ነገር እሱ ነው, the way we celebrated, the way what family meant. አሁን እዚህ ሀገር ብዙ ማታየው ነገር አሁን for me I would die for my sister. There's nothing ለእህቴ ወይ ለወንድሜ ማላደርገውና ማልሆነው ነገር የለም እዚህ አሁን እዚህ ሀገር ማታየው ነገር ማለት ነው። እኔ አሁን በሄልት ኬር ዙሪያ ስለምሰራ I see ልጆች እናትና አባቶቻቸው የሞት አልጋ ላይ ተኝተው I can't even reach their son or daughter to tell them የእናታችሁ ሊሞት ነው የአባታችሁ ሊሞት ነው ለማለት ማለት ነው. But that's the culture they grew in. ይሄ ፕራይቬሲ ከመስጠት ኢንዲፔንደንት ከመሆን እሱም ጥሩ ፓርት ቢኖረው ማለት ነው። ኢንዲፔንደንሲ እና ይሄ በቃ ራሳችሁን ችላችሁ እንድትኖሩ የሚያደርገው ነገር yes to some extent. አሁን this is where combining culture የሚመጣው ነገር ማለት ነው። እኛ እንደውም ፌል ያደረግነው ብዬ የማስበው ኮምባይን የምናደርግባቸውን ቦታዎች ስላላወቅን ነው ፌል እያደረግን ያለ ነው። አሁን ይሄን ፓርት እኔ ከዚህ ሀገር እንደማደጌ የማልቀበለው ነገር ነው። I love እኛን እንትን ሳይበዛ ማለት ነው። አሁን እናቴ የራሷን ላይፍ ኖራ ለቤተሰቦቿ የምትኖረው እኔ ያህል በዛ አልስማማም። የራስሽን ኑረሽ እዚህ አቁመሽ ለወላጆችሽ ኑሪ የሚለውን I don't accept it to that extent. ጥበብም የጎደለው ነው። አዎ but does family come first always and forever? በቃ ቤተሰብ ሁሌ ከማንምና ከምንም በላይ አስቀድሜ የምሰጠው ነገር ቤተሰብ ነው። እኔ እህቴ ተቸግራ ማየት አልፈልግም። እኔ ከቻልኩ በፋይናንስ ራሱ ማገዝ ባልችል እኔ ጋር አስጠግቻት
እኔ ለምን ዘላለም አትኖርም እሷ ከተመቻት ማለት ነው እኔ ተጎድቼ እሷ successful መሆን የምትችል ከሆነ why can't I pay that price for her which is ያገር የማታዩ ነገር ማለት ነው እዚህ ሀገር every man for himself ነው you know they will raise you until you're 18 ከዛ በኋላ you do what you need to do እህት ደውላ 50 ብር አበድሪኝ ብትልሽ ባንክ ያለ እኔ ጋር ለምን ደወልሽ ልልትሽ ይችላል እኔ አሁን ለህቴ 400 ብር ባበድራት am I going to expect that back from her not really it doesn't even run in my mind ብድር ነው በየራሱ ለማሰብ ይከብደኛል ፈልጋለች እሰጣታለሁ obviously ስለፈለገች ነው she's in need እንጂ nobody just randomly asks you for money wow በጣም ከባድ ነገር በጣም በቃ as an Ethiopian በጣም proud ማደርግበት ነገር this is one and this is something that along with ይሄ holiday ከምናምን ከምልሽ ነገር አሉ ብዙ አሁን it takes too long to name them but these are a few አሁን ከራሴ lifestyle ጋር integrate ማድረግ አሁን holiday makes me so happy I don't have to be married to holiday ለማክበር which is another issue that we deal with in our society do we have to really have a man in the house for me to celebrate Easter በደስታ or Thanksgiving በደስታ no I create my own happiness and joy in my house because I run this home honestly yes and ራሴን ደስታ መፍጠር የልጆቼን ደስታ መፍጠር it's my responsibility ያንን ደስታ ለመካፈል የሚፈልግ my door is always open to any of them whether it's family or whether it's my ex-husband and በዓል ሲመጣ I get excited and the kids out ልጆቹ በጣም excited ይሆናሉ ማሚ ያበሻ ኢስተር እየመጣ ነው you know we dress up I cook and cooking do I enjoy cooking I really don't that's not something that I enjoy ግን ደግሞ as a mom or as a parent it's something it's part of the package let me say that and now I'm more of a cleaning ማጽዳት እና ዲዛይን ማድረግ it's my passion cooking የኔ passion አይደለም ግን እና ስትሆኚ ለልጆችሽ ጥሩ ነገር ለማቅረብ ጥሩ ነገር በቃ በጤናም ዙሪያ በምን ዙሪያ ማሰብ ሲጀምሪ ያንን እንደ it becomes a mandatory part of it ጤንነትሽን እያሰብሽ McDonald's መብላት አትችይም once in a while it's okay እና over time በጣም ጎበዝ ኩክ ሆንኩ በጣም ነው የምትጎበዥው ያደረብኝ ሲመጣ ግን እንዳልኩሽ I don't think it will ever be my passion ግን ደግሞ now I've gotten to the point where I don't mind በቃ it's a routine ጠዋት ተነስቶ ቁርስ መስራት ፓክ አድርጎ ልጆችን ትምህርት ቤት መላክ ምናምን it's like a routine I don't even think about it ያልወደውም የሚለውን ነገር ራና አደርግም እውነት ነው I just get up and do it and so you know I don't know I'm just kind of all over the place ብዙ ታፒኮችን combine ስናደርግ culturally የዚህ ሀገርም ብዙ ጥሩ ነገሮች አለ ብንቀበላቸው የሚጠቅሙ ነገሮች ቢቀርብንም ብዙም አፌክት የሚያደርጉ ነገሮች አሉ the same ደግሞ whether you're Ethiopian or whatever cultural background you come from ጥሩ ነገር አለው የለውም ማለት ይከብዳል ግን you know let's pick and choose ልጆቻችንን ስንቀጣ አሜሪካ ልጅ who said American kids can be punished for the mistakes that they make you know the punishment may be different ግን ገና ለገና እኔ ልጄ ፖሊስ ሊጠራብኝ ነው ወይ ትምህርት ቤት ሄዶ ይናገራል ብዬ I'm not going to let my parenting style get in the way of እነሱ ሄደው እኔን ችግር ውስጥ ይከታሉ no it doesn't work that way ኢትዮጵያ እኮ ቢሆን ይሄኔት you know በቀበቶም ይሁን በምን ትመቻለሽ ግን እዚህ you just sit down and let them disrespect you as if you are just even housekeeper ራሱ እኮ በዛ ደረጃ you don't even talk to her that way let alone a parent ማለት ነው I see a lot church ሲሄድ ያለው የተለያየ ኢቨንት ከቤተሰቦች ጋር ሲሄድ ያለው you know like ትምህርት ቤት አሁን if you do this like ከመጣችሁ ይሄ ይገዛላችኋል first of all የሚማሩት ለማን ነው it's not for me it's for them እንደዛ ነው የሚያስመስሉት እኮ መሆን ያለበት ነገር መናገር ነው whatever I remember what my dad said to me when I graduated high school you know Alan every choices that we make in በህይወታችን ላይ every day the choices we make every day are going to combine and make የኛ የህይወታችን ውጤት የሚሆኑት በየቀኑ የምንወስናቸው ውሳኔዎች ናቸው እውነት ነው right now where I'm standing at that's absolutely correct
because ትናንትና የወሰንኩት ከትናንት ወዲያ የወሰንኩት የዛሬ 5 ዓመት የወሰንኩት ውሳኔዎች ናቸው they're playing a part in my life today. Yes. So now ልጆቼን if I'm here I'm feeding you. You have nothing else to do. Honestly speaking, ማለት ነው. I dropped you up in the morning, which I did not get as a child. I walked 5-6 blocks with a bus stop, even elementary age, ማለት ነው. Whether rain or shine, it didn't matter. When I got to high school, ቦርሴ መሬት ላይ እንደዚህ ልተኛ እየደረስኩ ያለ ራሱ ከብዶኝ ማለት ነው. Rain or shine, I walked to school. Again, the reason why I don't blame my parents for that reason, because it gave me the strength I have today, ማለት ነው. And it's easy to blame them. ለምን ቁጭ ብሎ ያለ በዚህ ዝናብ ሊያደርሱኝ አልቻሉም ምናምን እል ነበር ድሮ. But አሁን I gained so much wisdom, I don't have room to blame people. I turned around ያንን ነገር አዙሬ አሁን ላለኝ ጥንካሬ ላለኝ የጥሩ መልካምነት እናት እንትን I use that as an advantage. አሁን for my kids I thought ቁርስ አብልቼ ትምህርት ድሮፕ አድርጌ and I pack them lunch. I don't even let them eat school lunch. So you eat breakfast at home, I pack them lunch, ትምህርት ድሮፕ አድርጌ ከሰዓት አምጥቼ I give them snack and then they go to whatever activities they need to do. You come back, dinner is already on the table. እራት በልቶ ሻወር ወስዶ አሳይመንት ሰርቶ ከተኛት ውጪ you have nothing to do Monday through Friday. So what other choice do you have to get an A? Yes. It doesn't make sense. Like A would you ሌላ ምን ኦፕሽን አላቸው? ቤት መታችሁ ላውንደሪ መታችሁ ከሆነ የተለያየ አሁን በእኛ ጊዜ እንደነበረው ማለት ነው። እናቴ ቁጭ ብላ ቡና ይዛ አንተ እስቲ እንትኑን ከላይ አውረደ እስቲ አባትሽ ነው ሄደውን አድርጉት እራምን ትባያለሽ እዛ ሻይኩርሽ ራሱ የሚጠይቅሽ የለም እውነት ነው። expect you to excel. Thank you ማለት ነው። ለአሳይመንት ላይ እርዳታ ሳይሰጡ ግን ደግሞ ውጤት ሲመጣ እንዴት ተብሎ የማአት እንትን ይወርድብሻል። ግን they did not put an effort ያንቺን ውጤት ላይ ጥሩ ውጤት ለማምጣት ማለት ነው። So now from where I stand, my son is going to high school. He's going to be a freshman this year. I'm very excited. እና እንደዛ ነው የምላቸው። እንደዚህ ገዛላለሁ እንደዚህ ገዛላለሁ ነው the choices you make today is going to give you the life that you want to live in the next 5-10 years. So make those choices happen. እንጂ ለኔ አይደለም ለኔማ already ምንድነው እድል ነው የሚባለው whatever was meant to be for me or whatever God was supposed to give me already has given me. And I believe in that. I'm already where I need to be. አይደለ? እኔ እናንተ ተማራችሁ አልተማራችሁ እኔን ላይፍ ዝቅም ከፍም አያደርገውም። I'm still going to be where I'm at. Will I be disappointed? Definitely I can be disappointed. Yes. ግን doesn't impact me in any way. ያንን ነገር ማስተማር ያለብን የምታደርጉት ነገር ለእናንተ ነው። ትምህርት ቤት የምትሄዱ ለእናንተ ነው። ጥራታችሁ የምትጠብቁት ለእናንተ ነው። ኦርጋናይዝ መሆን everything that positively የሚያደርጉት ነገር የራሳችሁ ላይፍ ኢምፓክት ዳይሬክት ኢምፓክት ስለሚያደርጋቸው ነው እንጂ እኔ 7 ኤ እንዲያመጣ 100 ብር አልሰጥም። በትክክል ግቡ ይለምዳሉ እንጂ no that doesn't work that way. So በትክክል you get what you put into. እና አበሻ ወላጆች don't expect what you didn't give anything for. Yes. What you didn't give anything give for. So አይ በጣም ሜን የሆኑ ፖይንቶች ነው የነካሽው በእውነት። አንዱ ሳውራ አንዱ ሌላ ነገር ኮኔክትድ ሆኖ እየመጣ I think I've said too much. I think ይመስለኛል እንትኑ መሰለኝ እኮ አሁን ቋንቋ አለመቻላችን ይመስለኛል ብዙ ጊዜ እዚህ የምንመጣ ወላጆች ቋንቋ አለመቻላችን እንደዚህ ሀገር የጎደለ ነገር ይኖራልና ያንን ዝም ብሎ በመልቀቅም ምናሟላም ይመስለናል። እነሱንም እንደ ቋንቋ መማሪያ የሚገርምሽ እኔ አሁን ከኔ ጋር የሚማሩ ነበሩ አበሾችም የተለያየ ዜጎች ምናምን ይማራሉ። ግን ደግሞ we understand የሚያደርጉት ነገር ካለማወቅ እንደሆነ ስፔሻሊ ሃይ ስኩል ስትገቢ በጣም ይገባሻል። ግን ደግሞ ማድረግ እየቻሉ ደግሞ ማደርጉት ደግሞ በዛ ልክ ነው
እኔ to be honest my dad was a fisherman ስለዚህ አላስካ ሲሄድ በጣም ሾርት ተርም ሄደ ከተባለ 3 ወር ነው ዋው የሚሄደው ማለት ነው እና ቤት ውስጥ ሳይኖር ሲቀር ነገሮችን ለመቀበል is much easier አይደለም my dad is not here obviously he's working because we got to eat we got to drink we got to make ends meet ብሎ ለማሰብ ይቀላል እያሉ ግን ሳያደርጉ ሲቀሩ imagine በዛ እድሜ ማለት ነው ኖሮ ሳይመጡ now my 8th grade graduation ጸጉሬን ለመሰራት ተጨቃጭቄ ነው የሰጡኝ ከዛ ደግሞ የመጣም የለም ባስ ብር ከ5 ሰጥቶኝ ነው ካለ from Seattle all the to North Seattle እንትን በባስ ሄድኩት ማለት ነው graduation ሲያልቅ it was like 8:30 ምናምን PM ከዛ በኋላ በባስ ለመመለስ ስል I had a friend that lived like 2 blocks away from our house and his mom asked me if I wanted a ride and I was so grateful thank you ብዬ ተሳፍሬ መጣሁ እና she didn't even 2 blocks እንኳን drive አድርጋ ቤቴን drop ልታደርገኝ አልፈለገችም which is fine with because የኔ ቤተሰቦች ወደ ቤት ሆነው ቡና እየጠጡ ነው ሴትዮዋ ድረስ ይዛኝ መጣ ወደ ቤት ያለም ወሰደው I didn't feel bad I really appreciated her and I really thanked her and I walked home wow you know እኔ በጣም ማልስማማበት ነገር እዚህ ጋር ላቋርጥሽና እኔ ራሴ አሁን until this day ማለት ነው ከሰው ቤት ቡና መጠጣት እየዞሩ በጣም የምናደርበት ነገር ስለሆነ ካገባው በኋላ ይሄንን ነገር ማድረግ አልቻልኩም የከበደኝ ፓርት ነው ምጣላው ፓርት በእኛ ሶሳይቲ የእውነት እናውራ ከተባለ ልጆቻችንን ባይክ ማስተማር እየቻለን ሃይኪንግ ዋና የተለያዩ ነገር ማስተማር እየቻለን ቁጭ ብለን ከሰው ቤት ቡና እየጠጡ መዞር ምንድነው እኔ I really don't understand ይሄ ፓርት ማለት ነው really ልጆቻችን ላይ ኢንቨስት አናረግም ዛሬ ዋጋ ይሰጠናቸው ቦታ ይሰጠናቸው ከቦታ እየዞረን የተመላለስንላቸው ሰዎች በህመማችን ጊዜ አይገኙም ልጆቻችን ላይ ሞር ኢንቨስት ማድረግ ፕራዮሪቲያችን ሊሆኑ የተገባ ያለ ይሄ አይነት ደስታን ከሰው ቤት እየዞሩ መብላት ከከሌ ቤት ምንም አይነት ነገር ነው ህብረት የሌለው በልጆች ዘንድ ማለት ነው እና ይሄ በጣም የሚያበሳጨኝ ፓርት ነው የስንቶቻችንና ልጆቻችን ላይ አክቲቪቲ ላይ ኢንቨስት የምናረግ በጣም እንደ waste of time ምን ቆጥር ሰዎችና እኔ ገጥሞኛል waste of time and waste of money thank you yes አንድ ነገር ስፖርት ምናምን ስትጠይቂው እንዴ ዝም ብለሽ ደጅ ኮን በጣም ተጫወችን እንዴ ነው ግን ደግሞ ሌላ ነገር ላይ ኢንቨስት ሲያደርጉ ስታይታለሽ እና ኬክ ሰው ቤት ይዘው ይላሉ ይገባሻል it's not because financially struggle ያደረገን ስላልሆነ ያንን ኢምፖርታንሱን አላዩትም በቃ እነሱ በላሽ ጠጣሽ እንዳልኩሽ በላሽ ጠጣሽ ትምህርት ቤት በምንም any means በባስም ሄድሽ ሰው መጥቶ ወሰደሽ በባይክም ሄድሽ ብቻ ትምህርት ቤት ደርሰሽ ነይ ከዛ ደግሞ አሳይመንትሽ ይሰራም አይሰራም nobody asks that question ብቻ ጠዋት ማታ ተመላለሽ አንቺ ወደ ትምህርት ቤት we expect things that we don't get I just came back to my childhood እንትኑ ማዘና እሱ አለመማራቸው ቋንቋ አለመቻላቸው ግን ደግሞ እነዛን የማይጠይቁ ነገሮች አሁን እኔ እናቴ በጣም ባለባበሷ በጣም ነበር የምታሳፍረኝ ድሮ ማለት ነው እሱ አሁን መማርን እኮ አይጠይቅም ቡና እየሸተቱ ወጥ እየሸተቱ አለመውጣት it has nothing to do with education that's just ለልጆቻችን ከምንሰጠው value ነው ለራሴ ማለት ነው seriously I'm sorry indeed I want to talk በጣም አሪፍ ነው a lot of us face እና እኔ በጣም ብዙ ጓደኞች I lost a lot of friends በማይሆን ነገሮች ማለት ነው በሱሳይድን ብቲ በኦቨርዶስን ብቲ ይሄ gang related እንትንም ሹት አድርገው I lost a lot of them a lot of close friends ማለት ነው እና ብዙዎቹ ችግሩ ከቤት ነው የሚጀምረው እኔ ገራ for instance እነሱ ነፍሳቸውን ይማር for me I think I was in 5th grade ይመስለኛል እና ባስ ይዤ የምጠብቀው 2 blocks away ነው ግን
it's so dark. I know you've been to Seattle, but I think ተመሳሳይ so አንድ ነው በጣም ነው የሚጨልመው እና it's like 6:30 6:40 but it's so dark. that's like በዛ ሰዓት እንዴ ቱታ ለብሳ እኮ ብትመጣ ምን ችግር አለ? እውነቴን እኮ ነው። ምንም ላይ አክቲቭ የነጠላ ሻሽ ፀጉሯ ላይ እንዲህ ተጠምጥሞ ዋው ፒጃማ ለብሳ ከፒጃማው ላይ ጋውን ተደርቦ ከጋውኑ ላይ ጋቢ ደርባ I said አሁን ተመለሽ በቃ እኔ ከዚህ በኋላ ሄዳለሁ። እዛ ልጆች የተሰበሰቡት ጋር እስከማደርስ መጨረሻ ከሰዓት ጸብ ጀመርን መንገድ እኔ ምለው አስብ ለምን ማትመለሽ? አረ በጨረሽ እዛ ካላደረስኩሽ አለች። ለካ ልክ እዛ ስድረስ ደግሞ የእንትኑ ማለት የሰይጣን ነገር ልበለው እንጂ my friends were at the bus stop ahead of me ማለት ነው usually never happens እኔ ቀድሜ የምደርሰው በዛ ተሰብስበው አዩት እሷን ከዛ God is that your mom oh my God that lady no my mom she's our nanny you see she's my nanny. Thank you. Nah it's still I was 12. Wow. No, that's not my mom. That's my nanny. Because oh wow, you guys got money like that? I didn't. Oh yeah. Wow. Because that she went back. Because that baited. Again, up until I reached high school, I always had trouble accepting that. Now in high school, when I was a sophomore, but that ተጠምጥማ ብትመጣ አይደለም ራቆቷን ብትመጣ any shape or form እናቴ ነች የሚለውን ነገር because ብስለቱ መጣ. You know, it doesn't matter how she's dressed or how she's smelling or what she looks like, she's still my mom. Again, that took a lot of growing up to do. በ11 ዓመትና በ12 ዓመት ያንን ነገር comprehend ለማድረግ it's kind of hard. እነሱ ደግሞ ያንን ነገር አንደርስታንድ አድርጉ። how many ልጆች ናቸው ቦርሳቸው ሽንኩርት እየሸተተ የሚመጣው? there's በጣም ብዙ እኛ ሃይስኩል እያለን ኢቲ ያሉ that was their nickname. በርበሬ ቡና that also plays a big part in their emotional እንትን ማለት ነው። በትክክል because አንቺ if you're being bullied every day how much are you going to focus on your education? ትምህርት ነው የሚያስጠላሽ። በትክክል ኔም ብራንድ ያለው ልብስ ማልበስ ባንችል አትሊስት የጸዳና ጥሩ ሽታ ያለው ልብስ ራሱ ማልበስ እንደ ወላጅ እንደ ግዴታ ብዬ ነው ማስቡ ለራሴ ማለት ነው። እኔ እኮ I don't have to go out and buy you a $200 pair of shoes. በአቅሜ የምችለውን ቢቻል within standard የሆነ ነገር ብናደርግ ጥሩ ነው። because እኔ በጣም አምናለሁ ይሄ ኮንፊደንስና ይሄ ሌላ ነገር ኤክስፔክት ማድረግ ከነሱ ይከብዳል እና within standard አይነት ላይፍ you know overly እንትን በጣም too fancy or overly ከአቅማችን በላይ የሆነ ነገርን ቫልዩ እስከሚያሳጣቸው አይነት አስተዳደግም ሳይሆን በቃ ማለት በአካባቢያቸው ባለ ስታንዳርድ አለ አይደል እንደዛም ቢችል ጥሩ ግን ደግሞ not everybody is able to meet that standard which is fine ግን every day በቃ ፀጉራቸውም ሴት ከሆኑ በስርዓት ታጥቦ ወንዱም ተቆርጦ ጥሩ ሽቶ በቃ ጥሩ ሽታ ያለው በቃ you don't have to smell like a perfume just clean water is okay. Yeah. Because my parents were making coffee and I left my backpack in the living room and then the whole hallway is smelling like coffee or berbere and onion. በዛ ሰዓት አሁን locker እና share we share lockers. በጣም berbere እየሸተተ who's going to share locker with me? And then and everywhere you walk people are looking at you and making fun of you. I don't think በዛ ጥሩ feeling ይሰጣል ብዬ አላስብም ለራሴ በጣም እና ከዛ ስሜት ነው we drift off of education. ያ ስሜት ክሬት ሲያደርግ የማንነት ዝቅተኝ you feel below average below standard below everybody else እና ያንን ነገር ፊል የሚያደርግሽን ነገር መፈለግ ትጀምራለሽ። አንድ ቀን ሚስ ማድረግ being tardy being suspended then all of a sudden you're missing a week. You know because you feel incomplete አይነት feeling ይሰማሻል። ያንን complete የሚያደርግ ነገር ደግሞ ለመፈለግ you go out in the streets. Yes. streets page ሽንኩርት አይደለም ሌላም የሚያጠፋ ሽታ ስለሆነ ያለው
ያንቺ ሽንኩርት መሽተት ማን ሲያሸትሽ ነው? ማንም ትዝ አይለውም። You're smelling something so much stronger than onion. But you feel wanted and you feel complete. The area ላይ ስትሆኚ ማለት ነው እና parents I'm sorry for bringing this up again. Every time we talk የራሴን እንትን brings me back to those things and for the longest time even ወልጄ ራሱ for the first 6-7 years I had so much resentment when በወላጆቼ መልካምና ጥሩ ነገር እንዳላቸው ነገር ሁሉ ደግሞ ይሄንን ቢያደርጉልኝ I would have been someone better ብዬ አስብ ነበር and I went to school, I went to college ምናምን ግን I was በጣም a smart kid in school ማለት ነው ግን the lack of support ስለነበረ my full potential reach አድርጌያለሁ ብዬ አላሰብኩም በዛ ሰዓት ማለት ነው እና fully reach ያላደረኩት ደግሞ እነሱ እየቻሉ አላደረጉም ብሎ የሚያስብ resentment ነበረኝ እና as I became a parent, as I became a mom, ከልጆቼ ጋር ያለኝ connection ለልጆቼ የማደርገውና ማስበው ነገር ሳይ እነሱን በጣም ታዘብኳቸው but after so many years you know forgiveness is important. You forgive, you let go ከዛ ደግሞ you give excuses even ልክም ላይሆን ይችላል ግን ይሄን ያላደረጉት አለማወቃቸው ነው ቢያውቁ ወይ ደግሞ የሚያሳውቃቸው ቢኖሩ maybe things will be different እያልሽ ራስሽን ያሳምንሽ ትመጫለሽ because you know at some point you have to let that grudge and resentment go otherwise አንቺን ብቻ ሳይሆን ከgrandkidsአቸው ጋር ያለውን relationship ራሱ affect እያደረጉ ይመጣል because every time my kids say something to me I take myself back እዛ ማለት ነው you know what you guys are spoiled እኔ እኮ yes እነሱ ምን ማስተር ይጀምራሉ wow your parents በጣም እናትሽ ስለተሻለኝ አንድ ቀን ልጅ wow your mom is so selfish አለኝ እሱ የት ነበር አልነበረም ያ ነገር ሲፈጠር እኔ ኤቭሪዴይ ከማሳያቸውና ከመናገረውና ውስጤ ከፈጠረው resentment ማውጣው ነገሮችን ነው እሱ እንደዛ ያደረገው እሱ obviously እኔ እናቱ ነኝ that's grandma and more የምቀርበው እኔ as a mom to him ነው እና wow እንደዛ አላደረጉም በስማ ምናምን you know and then I said you know what I have to somehow forgive these people forgive the fact that they did this without knowing ያወቁ ቢሆን ይሄንን መቼም አያደርጉም ስለዚህ I have to let go ያንን let go ሳደርግ forgive ሳደርግ then you know my relationship with them got even better because resentment እንዳልኩሽ የሆነ ነገር ቶፒክ ሲነሳ እንዲነሳ ነበር የምፈልገው ደግሞ ያንን ውስጤ እንትን የሚለውን ነገር ለመናገር እነሱ ማለት ነው ረሳችሁት እንዴ እናንተ እንደዚህ ያደረጋችሁት ረሳችሁት እንዴ እንደዚህ ያላደረጋችሁት እንደዚህ ብታደርጉልን ኖሮ በጣም እንላለሁ and at the same time ደግሞ I give them credit because እኔና ወንድሜ የነሱ መማሪያ ሆነን ከኔ በታች ላሉት ደግሞ እነሱ they tried harder, they tried better and they made a lot of progress and a lot of change እና ለዛም ነው አለማወቃቸው ነው የሚለው ነገር because እኛ ያደገ ስንሄድ እኛም we played a part in their parenting እንደዚህ ማይሆንም እንደዚህ ማይደረግም እንደዚህ we guide አደረግናቸው because there's a big age difference between the two younger ones እኔና የመጀመሪያው ወንድሜ የ3 አመት ልዩነት ነው ያለን እኔና እህቴ የ10 አመት ልዩነት አለን እኔና ደግሞ የቤቱ መጨረሻ የ15 አመት ልዩነት እና like it's almost as if I was your second mom እና ታላቁ ወንድሜ ደግሞ እንደ አባት second dad ነገር ሆነ ማለት ነውና በእኛ ብዙ ነገር ስለተማሩ እነሱም በጣም በጥሩ መልኩ አሳለፉ የልጅነት እድሜያቸው ማለት ነው because like I said almost it was like co-parenting ከነሱ ጋር እንደዚህ ማይሆንም እንደዚህ ማድረጉ የምን መስገብገብ ነው አውጡ እንጂ ብር ተገኙ እንጂ ብራን እያልን ማለት ነውና ያንን ነው ወደ forgiveness እንዲሄድ ያደረገኝ is because I knew they were doing it without knowing እና you know for me though ጠቅሞኛል አሁን እንዳልኩሽ I really like myself as a mom ለልጆቼ ፕሮዲዩስ ማደርገው መጀመሪያ እንደ human being as a human እንደ አንድ ሴት ራሴን በጣም ያለውበትን ቦታ ወደዋለሁ የደረስኩበትን ቦታ ወደዋለሁ ከዛ ውጪ ደግሞ ከዛ በላይ ደግሞ የሚያስደስተኝ የእናትነቴን ሮል ነው the role as I play as a mom
really makes and gives me joy. Because እንዳልኩሽ there's so many things combined. እያወጣው እየከተትኩ እያወጣው ኮምባይን እያደረኩ ምናምን ክሬት ያደረኩት ዓለም ለልጆቼም ውጤታማ የሆነ ነገር እየሰጣቸው ነው። ለኔም ደግሞ gives me so much joy. It gives me like you know the feeling of going to bed and making when I rest my head on the bed, I know that I did everything I can. But there's no feeling like that. And I think that's important ነው ብዬ አስባለሁ። ወላጅ ለሆነ ብቻ ሳይሆን ለማንኛውም ሰው ግን ደግሞ ሞር እንደ ወላጅ ስትሆኚ በቃ ዛሬ እንደ እናትነት as a mom I have done and given them everything. That's how I want to go to bed. ይሄ ማለት ግን እነሱ ሲያድጉ ይሄ ፊሊንግ ይሰማቸዋል ማለት አይደለም። because ልጆች they're always going to have downfall. እናቴ ይሄን አላረገችም አባቴ ይሄን አድርጎኛል ማለቱ መቼም አይቀርም ምንም ብታረጊ አታስደስታቸውም እኮ ያንን ነገር keep that in mind that you will you can never completely 100% satisfy ማድረግ አይቻልም ግን ደግሞ you have to try your best. እና ልጆቼ I sit them around usually during lunch or breakfast whatever meal we have together እና ጠይቃቸዋለሁ. If the last question that we had was last week, I told them when you guys if you become a parent እኔ ይሆናሉ ብዬ መደምደም አልፈልግም because የራሳቸው ምርጫ አለ. So I said if one day you decide to become a parent, what is something you will do different than I'm doing now አልኳቸው. ከዛ በጣም ተገረሙና አዩኝ ሁለቱም. ከዛ እሱ ወንዱ ማለት ነው አሰባሰበና አሰበች ከዛ ንገረኝ አለችው በጆሮዬ ንገረኝ አለች እሷም ነገራት ከዛ ሲነጋገሩ ለካ ሁለቱም ደሴም እንትን ነው ያላቸው ደሴም አመለካከት ከዛ ማማም ያለችኝ እሷ እኔና እሱ ሁለታችንም አንድ አይነት እንትን ያለን አለች ምንድን ነው አላታ እኔ አንድ ቀን እናት ብሆን አለች ያንቺን ያህል መጨነቅ አልፈልግም አለችኝ እሱም ደግሞ I don't want to call you helicopter mom ብዬ ልጠራሽ አልፈልግም አለች ግን I wish በቃ እኛ I wish your life didn't revolve around us. wow እና በቃ ስንኖርም ሳንኖርም እንትን ስለኛ መታስቡና የምትጨነቂውን ነገር እኛ ወላጆች ስንሆን ያንን ነገር መቀየር እንፈልጋለን አለች which I think is important because ጥሩ ነው እኔም እንድማር አደረገኝ ለራሴ ማለት ነው ኦኬ ስለዚህ እነሱም ለካ እንድኖር ይፈልጋሉ they want me to live they want me to have fun they want me to enjoy life እነሱ ብቻ ሆኖ አይፈልጉም የሚለውን ነገር እንዳስብ አደረገኝ ይሄ ያሉት ግን ስላደጉ ነው ከማደግ ጋር የሚመጣው ነገር ነውና እንደዚህ አይነት ጥያቄ ጠይቃቸዋለሁ what is something that you don't feel that I'm doing wrong ስህተት ብላችሁ የምታስቡት whether it's my parenting or whatever ንገሩ ድሮ ትቆጭን ነበር በጣም አሁን ግን ስለማትቆጭን ምንም ነገር ምንም መስተካከል ያለበት ነገር የለም ይሉኛል it's nice to have these conversations ከነሱ ጋር ኢንፑታቸውን ለመጠየቅ ማለት ነው የሚሰማቸውንም ነገር እንዲነግሩ it's good to make them feel comfortable በጥፋትም ሳይሆን በምንም ሳይሆን just leave that table open everything is confidential everything there's no right or wrong question or the stupid answer or stupid question የሚባል ነገር የለም everything on the table መቀመጥ አለበት እኔም when I feel that exhaustion when I feel overwhelmed when I feel burned out I tell them my feeling today has nothing to do with you guys because I'm a human ከናንተ ጋር አገናኘውም ግን I'm burned out today just give me space እንደዛ ስላቸው ቤድሩማቸው ይቀመጣሉ እኔ ሊቪንግ ሩም ልሆን ይችላል ቤድሩም ልሆን ይችላል ግን they know that I need the time alone ማለት ነው እና ወላጆች you know just I guess that honesty and that true communication comes in is that like you know just be true we don't have to be perfect we don't have to give them everything I think እነሱ የሚፈልጉት እኔም ከምፈልገው የነበረው ከወላጆቼ honesty ነበረ በቃ አለመቻላቸውም honest ኢግኖር ተደርጎ ያልፋል ወይ ዝም መልስ ስላልሰጠ ነው ተደፋፍነው ያልፋል it's going to create a lot of issues in the long run በጣም because እኛ እዚህ ሀገር ስናደግ በክሎዥር እናምናለን which is not a Habesha culture አበሻውን ሳይኖር አልኖረም ነው እኛ አልኖረም ሲባል ያለ መኖሩን ክሎዥር እንፈልጋለን
So when you guys አሳትችሉም አቻልንም ዝም ስትሉ kids speculate on their own ለኔ ስላልፈለጉ ነው ማድረግ ምናምን የራሳቸውን አይዲያ ቢልድ አድርገው ከሚያሳምኑ ራሳቸውን give them a reason discuss it and parenting there's no book there's no right and way I guess it's just a trial and error be honest to them be honest to yourself good communication is important time is important communication is important ከዛ በኋላ ሁሉ ነገር እንትን ነው trial and error ነው አሁን ድሮን ልጆችን እመታ ነበር አሁን አልመታም because አሁን we can come to the table and communicate ሁሌን ያልኩት ነገር ይሁን አይደለም እነሱ የሚነግሩኝ ነገር እኔን የሚያሳምን ከሆነ ለምንድን ነው መሆን የማይችለው እነሱ ያሉት ነገር ሁሌ ደግሞ ሊሆን አይችልም አሳማኝ ነገርና ጠቃሚ ነገር መሆን አለበት ከሁለቱም የሚመጣ አይዲያ ማለት ነው እኛም እንደ ወላጅ መሰማት አለብን ብለን we don't have to hold that power እውነት ነው let that power go let ያንን pride which is the biggest issue that we deal with is we have too much pride በጣም ምንም አይሰራም pride doesn't get you anywhere እና ያንን pride ያንን ego let go አድርጎ come down to their level and communicate with them ልጆች we don't give them the amount of credit they actually deserve በጣም they know ያቃል እኛ አሁን ልጆችሽ አንቺም ማታቂውን ነገር ራሱ በጣም ነው የሚያውቁት እኔ አሁን ያስራምቷ ልጄ ኮምፒውተር ላይ ስሰራ ለስራ ምናምን እንትን ካለኝ አሁን አንዳንዴ frustrated ከመሆን የተነሳ I have no clue what I'm doing ማሚ ይሄ ነገር እምቢ አለኝ ነው ማሚ እምቢ ብሎሽ እኮ አይደለም she's about to be 11 ስራ ሳሚት የሚደረገውን ነገር አድርጋ ይሄው እሺ ማሚ አለች ትለኛለች ማሚ ይሄ እኮ እምቢ ብሎሽ አይደለም I think you're a little bit frustrated ማሚ ትለኛለች ዋው በጣም ይገርም ነው they know more than እኛ ክሬዲት ከመሰጣቸው በላይ they understand more አሁን ያለው ሶሳይቲ ከእድሜያቸው በላይ እንዲሄዱና እንዲያስቡ አድርጓቸዋል በጣም እና belittle we should not belittle them ለሚያውቁት ዕውቀት ክሬዲት እንስጣቸው እና የሚመጣው ደግሞ ከመሰማማቱ ነው let's listen to each other እነሱንም እኛንም እና ደግሞ give them a peaceful home with peace and harmony don't nag each other በጣም that's very key for in the sake of myself beyond if I was selfish honestly speaking ማለት ነው ራሴን ወደና selfish ሴት በሆን ትዳሬን አልተውም ነበር but I left my ትዳሬን የተውኩት is for the sake of my kids wow because እኔ አሁን አብዛኛው እንደምናየው የሀበሻ ትዳር ያው እኔ ሞር ለሀበሻ ኮሚኒቲ ስለምቀር ከራሴ ጓደኞች አንፃር ራሱ ሳየው day to day ያለውን ነገር ስለተሟላላቸው ብቻ የሚኖሩ ብዙ ጓደኞች አሉኝ ነው ወጣኔ ራሱ በኔ መውጣት የተገረሙ ማለት ነው ምን ሆንሽ ቤትሽ ሞልቶ አትሰሪ የፋይናንስ ችግር የለብሽ ምን የለብሽ ግን ኑሮ ከዛ በላይ ነው ከቤት ክራይ መከፈል ከኤሌክትሪክ መከፈል ለኔ አስቤዛ ከመሙላት ውጪ ነው ለኔ ኑሮ ማለት ነው የቤቴ ውስጥ ኑሮና ያንን ነገር ደግሞ እኔ እኮ I'm capable ያንን ነገር ለማድረግ እኔ ምን ይቸግረኛል በመማሬ ብቻ ሳይሆን ኮንፊደንስ የመጣው እንደ በቃ እኔ እኮ መክዶናልድስ ሰርቼ ራሱ መኖር እችላለሁ በተለይ አሜሪካ ሀገር ጥራሽ ከሰራሽ የትኛውንም ስራ ያኖርሻል እና አንዳንዴ ለራሳችን የምንሰጠው ግምት እናስተካክል እና ማለት የሆነ እኔ አሁን እናት ስሆን እኔ ከምጠቀም ልጆቼ ቢጠቀሙ ብዬ ነው ማስበው ለራሴ ማለት ነው እኔ ብኖር እዛ ትዳር ውስጥ እኔ ልጠቀም እችላለሁ የምጠቀመው ግን ጉልበቴን ሴቭ በማድረግ ፋይናንሻሊ ስትራግል ባለማድረግ ነው የሚሆነው እንጂ በሌላ ብዙ ነገር ደግሞ የምጎዳው ነገር ይኖራል ሜንታሊ ማለት ነው ቴንክ ዩ በጣም እና ማለት በአንዳንድ ነገሮች አሉ ማትደራደሪያቸው ነገሮች በጣም እነዛ ነገሮች ሁሉ ስለሆኑ ማለት አሁን እኔ የኔ ኤክስ ሃዝበንድ
ጥሩ ባል ብቻ ማለት የሱ ጥሩ ባል ብሎ የሚያስበው ይሄን ሁሉ ስላሟላ ጥሩ ባል የሚያደርገው ነበር የሚመስለው እና እኔ የእናትንም የአባትንም ሮል እንድጫወት ማለት ነው። ያ ደግሞ አይሰራም። እንደዛም አይሆንም። እና እኔ ቤት ውስጥ ደስተኛ እኔ እንደ አንድ ሰው ደስተኛ መሆን ካልቻልኩ ማንንም ደስተኛ ላደርግ አልችልም። እውነት ነው። እና ደስታዬን ደግሞ አሳልፌ መስጠት አለብኝ ብዬ አላስብም። ያለ ሰላምሽ እንዴት ትኖሪያለሽ? እሱ እኮ ነው አሁን ሰው የማይገባቸው። ሰላምሽን ጥለሽ መኖር በራሱ በጤናሽም በመንፈሳዊም በሁሉም አንግል በሽተኛ ነው የሚያደርገው። እና ፒስ ኤንድ ሃርሞኒ እኔ አሁን ልጆቼ ቤት ሲመጡ they are full of confidence። በቃ እናታችን ቤት አለች፣ ምግብ አለን ቤት you know I think እኔ እንደዚህ ሳወራው ሲምፕል ሊመስል ይችላል፣ ግን በልጆች ጭንቅላት ሆናችሁ ደግሞ አስቡት። የጭቅጭቅ ቤት ከትምህርት ቤት ወጥቶ ወደ ጭቅጭቅ ቤት እኔ መታደር ጓደኛ ነበረችኝ እኛ ቤት ማለት ነው። my parents allowed her to come and sleep over እኔ my dad said I'm not doing anything extra for her እናንተ የበላችሁትን በልታ ማድረግ ትችላለች እያለ ትመጣ ነበር እኔ ጋር እና to go home after a long because already ትምህርት ቤት ውስጥ ውጣ ውረድ ነው። እኔ ድሮ ከትምህርት ቤት ስመጣ ደከመኝ ስላባቴ እንዴ መሰርተሽ ነው ደግሞ ተምሮ ለመጣው ደከመኝ። ከዛ አንድ ቀን የፓረንት ቲቸር ኮንፈረንስ ሄደ። ከዛ ከፈርስት ፍሎር ወደ ተርድ ፍሎር ከዛ ወደ አሪክ ምናምን ሲያመላልሱት መጣና ቤት ይኸውልሽ እናቴ ከዛሬ ጀምሮ እነዚህ ልጆች ከትምህርት ቤት ሲመጡ ቡና ቀብሉኝ፣ ቡናው ቀጥሉኝ ምናምን እንትን ነገር ተቆመ። እኔ እንኳን ቦርሳ ሳሊዝ እንደዚህ ደከመኝ እነሱ ይሄንን ቦርሳ ይዘው ጧት እንደዚህ ቀኑን ሙሉ ሲወርዱ ሲወጡ እንዴ ደከመኝ ሲሉ ወደው ነው እንዴ ያለ እሱ ተጨምሮ በቂና የተመጣጠነ ምግብ ሳይበላ በዛ ላይ ቡሊንግ እና ፒር ፕሬሸር ዲል አድርገሽ መተሽ ቤትሽ ውስጥ ደግሞ ሰላም የሌለ ጭቅጭቅ የሌለ ውስጥ መምጣት that's not healthy. That is definitely not healthy. እና it's just የተፈታ አሁን ካልሹ ጋራ እኔ አብሬ የምጨምረው የተፈታ ፊት አለመኖሩ ይሄ ራሱ እኔ አንዳንድ ጊዜ ጭቅጭቁ ምናምኑን የምትችውም ይኖራል እኮ ግን እናት በባሏ አዝና ወይም በሆነ ነገር ያልተፈታ ፊት ማየት በራሱ አይሰለችም? ዝፍዝፍ ያለ ፊት ማለት ነው። they read you በደንብ they read you እና መተው ቤት ውስጥ ሲሪያን ቢበሉ ይሻላቸዋል። መተው የእናንተን ጭቅጭቅና ፊት ከሚያዩ ምንም አይነት ዲሰንት ምግብ ሳታቀርቢላቸው ግን at least you know I'm so glad you guys are home, how was your day ምናምን በቃ ኮንቨርሴት ማድረግ ለነሱ even the same food one week the same ምግብ ቀይ ወጥ ሰርተሽ every day ቀይ ወጥ አብያቸው ያንን አይደለም that's not what they care about. What they care about is they have someone that cares about them. They have someone በቃ ቤቲ ስመጣ በደስታ የሚቀበለኝ ወላጅ አለኝ። when I go to bed I don't have to worry about እናትና አባቴ ብርጭቆ መወራወራቸውን you know እና ያንን ደግሞ እንደ ወላጅ ግዴታችን ነው ብዬ አስባለሁ። It's our job to give them that sense of security and safety because it's their home. ከዚህ ወጥተው የት ይሄዳሉ? You know? wow no it's not good. It's not ሴቶች I mean I know ለመፍረድ ይከብዳል። መፍረዱ ሊከብድ ይችላል ግን አይ እውነቱን መናገር you know divorce በአንድ የሚመጣ ነገር አይደለም። እና አሁን it's not just a one time እንትን አይደለም። Yes, was I thinking about it for years? Yes, I was thinking about it for years. ግን ማሰብ ሲጀምሩ እርጉዝ ሆኜ ነው ወልጄ ነው የመጀመሪያ ልጄ ነው ወልጄ በጣም 99 ፓውንድ ነው የገባሁት። wow because I was young በቃ ልጁ አይተኛም በጣም ነው የሚጠባው። ከዛ ደግሞ ቤት ውስጥ I was unhappy ሆርሞኑ ከመቀያየሩ ጋር ማለት ነው። ከዛ በረዶ ወረደና እናቴ ኧረ እኔማ እንዴት ነድቼ እመጣለሁ በቃ እሱ ያምጣሽና አባትሽ ከግማሽ መንገድ ይቀበልሻል አለችኝ። በዛ ሰዓት ያው ባለቤቴ ማለት ነውና የሆነ መንገድ ወሰደኝና ከዛ አባቴ ፒክ ያደረገኝ እስከ ካርቲቱ ይዞት እንደ መንሸራተት ነገር አደረገ። አረ ልጄን አልኩት
እኔ ሳለኝ እንዴ አንተማ ኦሬዲ መኖር ያለብን እድሜ ኖራል ብዙም ለሰው ስሜት ምናምን አቤት እሺ ይሄን ስታወሪ ለራስሽ ተጠንቀቂ አሁን እኮ አንቺ አራስ ነሽ ሰውነትሽ ክፍት ነው ያለው ቀስ ብለሽ ብሎ ቤት ሲገባ ይሄ የለበስኩትን ጃኬት ምናምን ሳወጣ በጣም መክሳቴን አየው የዛኔ ማለት ነው ከዛ እናቴ እንደዚህ ትዝ ይለኛል ገንፎ ምናምን ያደረገች እንደዚህ ቡና ተፈልቶ ቁጭ ብሏል obviously ሁሉም ይሄ እንትን አለው ማለት አይደለም እኔ maybe I might be one of the lucky ones እንደዚህ ቁጭ ብለን በጣም በቃ ግሮሬ ራሱ ውሃ የሚወርዱ ይታያል ዋው ከዛ ልጅ ያለኝ አቤት አልኩት እኔ እኮ አልከበድሽኝም አለኝ እኔ አልከበድሽኝም ሲጀመር ይሄ ትዳር እና አንቺና እናትሽ ናቸው ወስናችሁ እኔ ከናንተ ጋር እንትን አልጣላም ብዬ ነው እሺ ያልኩት እንጂ ሲጀመር አንቺ በዚህ እድሜሽ እንድታገቢ ፍቃድ ያልነበረም ማለት ከሆነ አይቀር ደግሞ እሺ ብዬ ተውኩት ግን እኔ አልከበድሽኝም ስለዚህ ካልተስማማሽ ወደ ቤትሽ ተመለሽ አለኝ ይሄ ምልሽ ላይክ አይ ዶንት ኖ 2 ወር ምናምን ቢሆን ነው ኮልደር 2 ወር ራሱ አይሞላውም maybe I was between 6-5 weeks ይሆነኛል ዋው ካልተመቸሽ ወደ ቤትሽ ነው ያለኝ ከዛ ያለውን እንትን ማለት ነው all day ሳስበው the all night ሳስበው እንትን አለኝ የሆነ it gave me the courage to start thinking about my exit because you know ቤተሰብ መኖሩ ጥሩ ነገር እንዳለው ሆኖ በዚህኛው ሳይድ ደግሞ መጥፎ ፓርቱ ምንድነው ለነሱ ብለሽ የምትኖሪው ነገሮች አሉ አንዳንዴ ማለት ነው እንዳልኩት ይሄ የሰው አፍ ከመፍራት ምናምን ማለት ነው it's not even about for me because for me I really don't care ግን የነሱን ስም ፕሮቴክት ለማድረግ ከሚለው ነገር ጋር ተያይዞ ያሳስበኝ ነበር now ቦጣ እነሱ ምን ፊል ያደርጋሉ የሚለውን ነገር ማለት ነው my dad he's pretty mellow kind of guy my mom because she's a social butterfly እሷም በምን ያህል መንገድ አፊክስ ያደርጋታል ያስብ ነበር በዛ ሰዓት ማለት ነው ግን ይሄንን ነገር ሲሰጠኝ from that day ማለት ነው ኤግዚቴን ነው ማሰብ የጀመርኩት ኦኬ አሁን ሶጣ በስሙት ትራንዚሽን መውጣት ከዛ ደግሞ ራሴን ያሳመንኩት ነገር ምንድነው መውለድ ካለብኝ አሁን መውለድ አለብኝ ወጥቼ እኔ ከሌላ ልጅ because I always you know እኛ እንዳልኩሽ አራት ነን it was fun having those siblings together አንድ ልጅ ይዤ መውጣት አልፈለኩም ከሌላም ሄጄ ምንም አልፈልግም I wanted to have kids ከአንድ አባት ከአንድ እናት የሚለውን ነገር ማለት ነው እሱ እና መውጣቱን አስበዋለሁ ሶጣ በምን መንገድ ነው የሚለውንም እያሰብኩ ነው የቆየሁት ላስበው እንጂ immediately action አልወሰድኩም ከዛ በኋላ 5 አመት ነው የፈጀብኝ ያንን ሐሳብ ካሰብኩ ጀምሮ ማለት ነው እዚህ ትዳር ላይ አትቀጥይም ይሄ ትዳር ላንቺ አይሆንም because ብዙ ሬድ ፍላጎች አሉ እንደማይሆኑ የሚያሳዩኝ ነገር ማለት ነው እንደማይሆኑ የሚያሳዩኝ ነገር ብዙ ነገሮች አሉ የሚለውን ነገር እያሰብኩ 5 አመት ፈጀብኝ በዛ 5 አመት ውስጥ ሁለተኛ ልጄን ወለድኩ ማለት ነው ከዛ ከ5 አመት በኋላ ከራሴ ጋር ያቀርኩትን ምን ያረኩትን ነገር እያስተካከልኩ መጣሁ ማለት ምን ማድረግ እንዳለብኝ because ወጥቼ ራሴንም ልጆቼንም መውዳት አልፈልግም እውነት ነው I have to be smart ከዛ ደግሞ ከሱ ጋርም ደግሞ አሁን ያለኝን ሪሌሽንሺፕ የሚያሳጣኝም ደረጃ መድረስ አልፈለኩም which is the biggest problem I think we have በአሁን ሰዓት ማለት ነው በጣም እስከምትቃቃሩ አትቆዩ ባለትዳር ሆናችሁ ባልና ሚስቶች ማለት ነው because በጣም መቃቃር የሚያመጣው ነገር ወደ ኮፔረንቲንግ ራሱ ያሳጣችኋል በትክክል እና በትዳር ላይ የሚፈጠረው ስቃይና ህመምም ይሁን በስጭትም ይሁን እንደ እናታችሁ ብትበድላችሁ ወንድማችሁ ቢበድላችሁ ምናምን የዛን ያህል ፔንፉል አይሆንም I don't know whatever ምን ሪዝን እንደሆነ ማለት ነው ትዳር ላይ የሚፈጠረው ፔን ለጎ ማድረግ በጣም ነው የሚከብደው ሁሉ አንግልሽን ነው የሚነካው ደግሞ በጣም ነው የሚከብደው እና ያንዳንዱ ነገር እዛ ላይ እየተጨመረ በጣም ያልሆነ ደረጃ ከመድረሱ በፊት በቃ ወደ ውሳኔ መምጣቱ ጥሩ ነው ብዬ ነው ማስበው ለራሴ
መኖር እንደማንፈልግ ካወቅን ማለት ነው። አይ ወርክ አደርጋለሁ አስተካክላለሁ የሚለው ነገር ካለ it's okay that means you're not there yet። ግን አሁን ብዙ ጊዜ እንደዚህ አይነት ሰበብ የሚሰጡት ለልጆቹ ብዬ እኔ አላምንም እንደዛ ለልጆቹ ብዬ ማለት ነው። አዎ ይመስልሻል የምትቀይሪውም ይመስልሻል የሚመስል ለራሴ እሷ ራሷ ሴቷ አልጨረሰችም because ሲጨርስ ያለንም ልጆች ምንም ነገር አያስቆምሽም። አይዝሽም ቴንክ ዩ ነው እውነት ነው። ግን ራስሽ መጨረስ አለብሽ። ሳይጨርሱ ሲቀሩ ነው ኤክስኪውዝ የሚበዛው። when you are done ልጆች አይታዩሽ ምን አይታዩሽ ማለት ነው። ዋው እና you know be smart, know your moves። ወዴት ነው ሙቭ ማደርገው እንዴት ነው የሚሄደው plan your move out። እኔ እንደ መጥፎ አላየውም። ምናልባት ትዳር ሆኖ እንዴት እንደዚህ ይታሰባል ትችሉ ግን ደግሞ at the end of the day responsibility የምትወስዱት እኔ አሁን ከቤት ስወጣ እኔ ልጆች ይዤ ወጣሁት ማን ተጎዳ? የልጆች አባት እኮ 24 ሰዓት ነው እየተኛ ያለው በአሁን ሰዓት ማለት ነው። በጣም yes I have an open door policy ስልሽ እኮ እኔ በፍርድ ቤት ሄጄ አልከሰስኩት ክፈለኝ ብዬ አልከሰስኩት በዚህ ቀን ብዬ የወሰንኩት ነገር የለም። ምናልባት አንቺ ስቴብል ስራ ስላለሽ ይሆን ይመጣል ማለት አይደለም ዘርኩሽ ማለት ነው። 7 days በሬ ክፍት ነው ኤኒ ታይም ማለት ነው። እሱ የሚመጣው ግን በሳምንት አንዴ ነው። 6ቱን ቀን 7ቱን ቀን ልልሽ ይችላል። 7ቱን ቀን አንድ ስራ ነው የሚሰራው እስከ ሚድዴይ ይተኛል እንቅልፉን ጧት ተነስቶ ቡናውን ጠጥቶ ምናምን እሱም በውስጡ ባደር የሚያደርገው ነገር ይኖራል እንዳልኩሽ እንደ ፌሊየር ራሱ ስለሚቆጥር ማለት ነው። ግን ደግሞ እኔ ስትራግል ማለትም አልፈልግም because I'm not struggling የመረጥኩትንና የፈለኩትን ኑሮ እየኖርኩ ስለሆነ ስትራግል እያደረኩ ነው ማለት አልፈልግም። ግን ብዙ በርደን እሸከማለሁ እንደ ብቻዬን ልጆች እንደማሳደግ ማለት ነው። because እሱ ምን ይሆናል እኔ አሁን ልጆች ዛሬ ቢታመሙ ኢመርጀንሲ ሩም ማድረው እኔ ነኝ። ደውዬ ራሱ ማሳወቅ እንዳለብኝ ራሱ አሉ አንዳንዴ because እንትኑና መልሱን አስቤ ራሴ ማናደር ስለማልፈልግ ማለት ነው። ታመሟል ብለው እንዴ ምን ሆኑ ታመሙ እንዴ? ግን አንቺ ኤክስፔክተር የምታደርጊው እንደወላጅ ታመሙ ብሎ እንዲመጣልሽ ነው አይደል? እውነት ነው እንጂ ከስራ ወጥቶ ቤት ገብቶ ይተኛል ብለሽ አታስቢም እንደናት። በጣም ግን ያንን ነገር ስለሆነ የሚያደርገው እኔ ደግሞ it's my job to protect my peace and my sanity። ስለዚህ ቤት ይመጣሉ በሆነ አጋጣሚ ልጆቹ ታመን ነበረ እንደዚህ ነበረ ብሎ ከነገሩት ይነግሩታል። ካልነገሩትም it's fine። እና የሆነ የላይፍ እንደ ሲቹዌሽን ካልሆነ በስተቀር እሱንም ብዙ የምነግረውና ማዋያየው ነገር የለም because መፍትሄ አይሰጠኝማ። ጭራሽ የሚያደርጋቸው ነገሮች ተገልብጦ እኔን ያናድዱኛል። እና ሴቶች be strong, have strength። I know ይሄንን ስል ምናልባት ከአንቺ ከስራሽ ጋር ከምን ጋር ግን there's so many options። ያላችሁበት ኑሮ ከመረራችሁ ሰው እኮ ሼልተር ራሱ እኮ ይገባል። ሸርተር ይዘው የሚገቡ አሉ። አሁን ይሄ ፍድ ቦርስን ምንም አይደለም ከራሳችሁ ማንነት ጋር አታያይዙት። it's a short term ማለት ለወደፊቱ ማምጣት ለምንፈልገው ህይወት መራም it's a road መንገድ ነው። እና እዛ መንገድ አልፈን መጨረሻ ላይ there's always a light at the end of the tunnel ይላሉ። ሁሌ እኮ ሰው በጨለማ ህይወት አይኖርም። መጨረሻ ላይ ብርሃን ይኖራል። ግን ያለው ነው ላይፍ ማለት ምንም መፍትሄና ለውጥ ማመጣ ከሆነ እዚህኛው ቦታ ላይ ለአንድ ወር ለሁለት ወር የምንከፍለው ዋጋ በዛ የምናልፋቸው ነገሮች ብዙ ትምህርት እንማራለን። you can be somebody, you can be somewhere, you can learn something from it። ግን እዛ ደረጃ ላይ ደግሞ ላለመድረስ self sufficient ሁኑ። ማረም ካለባችሁ ተማሩ፣ መስራትም ካለባችሁ ስሩ። ግን እኔ ይሄ በቃ I don't want to see her, I don't want to see him ምናምን ላይ ደረጃ ከደረሳችሁ እኔ አሁን ባላየው እመርጣለሁ honestly speaking ማለት ነው። yes I have forgiven him, yes I have moved on። ግን he's not a person of my choice። እውነት መናገር ጥሩ ነው። በጣም ደስ ይለኛል። በቃ ኮምፕሊትሊ ከላይፍ ባስወጣቸው ከብለው ሰው ፎርሞስት አንዱ እሱ ነው። because forgive ባደርግም forget አላደረኩም።
because I don't think አዎ that's possible to forgive. I mean to forget. Forgive ትፍርጊያ መርሳት ቀላል መርሳት አይቻልም። ለመርሳት ግን በጣም ይከብዳል። ግን ደግሞ እንዳልኩሽ ቁጭ ብዬ በርዝዴ ማክበር እችላለሁ። ቁጭ ብዬ አብሬ ከልጆቹ ጋር እራት መብላት እችላለሁ። ሲታመም የልጆች አባት ነውና ቴክ ኬር ሄጄ ላደርገው እችላለሁ። ቫኬሽን አብረን እንወጣ እንችላለን። ግን ይሄ ሁሉ ይመጣው ያንን በጣም ኤክስተንቱ በዝቶ አንተን ማየት አልፈልግም። በቃ አንተን በሰው መቀባበል ነው እንጂ በሬ ላይ መተ በር ጭራሽ ልታንኳኳ ምናምን የሚል ደረጃ ላይ ስላልደረስኩ ነው። ሮማት አዎ ይቅርታ ጠይቃለሁኝ ተቋርጦብኛል። አይ ጌስ አቢሲኒያ ሞታለች። ኤኒዌይስ ዛሬ ያለውን ፕሮግራም እዚህ ላይ እንጨርስና ነገ በዚህ ሐሳብ ላይ መቀጠል የምትፈልጉ ሰዎች በዚህ ሐሳብ ላይ እንቀጥላለን። ያ ከኔ ጋር ስለነበራችሁ አመሰግናለሁኝ። መልካም ቆይታ ለሁላችሁም እመኛለሁ። ነገ በዚሁ ዛሬ በገባንበት ሰዓት ነገ መልሰን እንገናኛለን። ይቅርታ ጠይቃለሁኝ። ባይ ፈር ናው።